እግዚአብሔርን አመስግኑ ስሙንም ጥሩ ለአሕዛብም ሥራውን አውሩ ተቀኙለት ዘምሩለት ታምራቱንም ሁሉ ተናገሩ በቅዱስ ስሙ ተጓደዱ እግዚአብሔርን የሚፈልግ ልብ ደስ ይበለው እግዚአብሔርን ፈልጉት ትጸናላችሁ ሁል ጊዜ ፊቱን ፈልጉት ክብር ለጌታ ይሁን መንጉላይ ጀምራል እግዚአብሔርን አመስግኑት ስሙንም ጥሩት ለአዛብም ሥራውን አውሩ ክብር ለጌታ ይሁን ለእግዚአብሔር ምን እናቀርባለን ምስጋና እናቀርባለን ስለ እግዚአብሔር ደግሞ እንናገራለን ጌታ ይርዳን ለአሕዛብም ሥራውን አውሩ እንደሚለን እናገራለን እዚህ ጋር ደግሞ ምን ይላል በጣም ጠቃሚ ምክር ይፈልጋል ይናገራል በቅዱስ ስሙ ተጓደዱ እግዚአብሔርን የሚፈልግ ልብ ደስ ይበለው ክብር ለጌታ ይሁን ደስ ይበላችሁ ደስ ይበል ደስ ይበለሽ እግዚአብሔርን ፈልገን ስለመጣን እግዚአብሔር ለሕዝቡ ያለው ደስ እንድንሰይ ነው በእግዚአብሔር ደስ ይበል ይላልና እግዚአብሔርን የሚፈልግ ልብ ደስ ይበለው እግዚአብሔርን ደግሞ ምን አርጉት ፈልጉት አሁንም ፈልጉት እግዚአብሔርን ፈልጉት ትጸናላችሁ በአሞጽ መጽሐፍ ደግሞ ምዕራፍ 5 እግዚአብሔርን ፈልጉት በሕይወት ትኖራላችሁ ይላል ጌታ ይመስገን ሁል ጊዜ ፊቱን ፈልጉት ክብር ለጌታ ይሁን በዚህ ማለዳ ጌታን እንፈልጋለን ለሱ ምስጋና እናቀርብለታለን በጸሎት እንጀምራለን ከዛ ወደ አምልኮ እንሄዳለን መዘምራን በዚህ ትመጣላችሁ እግዚአብሔርን አመስግኑት ስሙንም ጥሩ ለአሕዛብም ሥራውን አውሩ ተቀኙለት ዘምሩለት ታምራቱንም ሁሉ ተናገሩ እንደሚል ቃል ጌታ በዚህ ማለዳ ምስጋና እናቀርብልሃለን በመሰብሰባችን ጌታ ሆይ ፍቅርህን ውለታህን ማዳንነትን ምሕረት ቸርነትን ጥበቃህን ርኅሩኅነትህን ጌታ ሆይ ታማኝነትህን ሥራውን ሁሉ እያሰብን ክብር እንሰጥሃለን ምስጋና እናቀርብልሃለን እናመሰግንሃለን ይገባሃልና ምስጋና ለአንተ ይሁን ክብር ለአንተ ይሁን አምልኮ ለአንተ ይሁን ስግደት ለአንተ ይሁን ተመስገን ለዘላለም ከፍ ከፍ በል አባት ሆይ እናመሰግንሃለን በዚህ ማለዳ ምስጋና እናቀርብልሃለን አቤት ወደ አንተ መጥተናል ጌታ ሆይ በደል ኃጢአት መተላለፋችን ሁሉ ስለ ጌታ ኢየሱስ ክርስቶስን ብለህ ይቅር በለን በጌታ በኢየሱስ ክርስቶስ ክቡር ደም ከኃጢአታችን ሁሉ እንድታነጻን እንጸልያለን አንተ ቅዱስ አምላክ ነህና ቀድሰን ጌታ አምላክ እግዚአብሔር ሆይ እንድናመልክ እንድናመሰግን አንተ እንድናከብር እርዳን መንፈስ ያግዘን ጌታ ሆይ ሁሉ ለአንተ ክብር ይሁን በዚህ ስፍራ በመገኘት እግዚአብሔር ሆይ ለሕዝብ መጽናናት ፈውስ በረከት ይሁን ክብሩ ሁሉ ለአንተ ይሁን በቃልህም እግዚአብሔር እንድትናገረን እንጸልያለን አሜን ድምጽህን አሰማን አንተ በቃልህ ጌታ ሆይ ወደኛና ቃልህን ላክልን ቃልህን ግለጥልን ቃልህን አስተምረን መንገድህን አስተምረን ራስህን በቃል ግለጥልን ጌታ ሆይ ለልባችን ለሕይወታችን ተናገረን ቃልህ በሕይወታችን ይስራ ፈቃድህ ሁሉ ይሁን ክብር ለአንተ ይሁን እናመሰግናለን በመድኃኒታችን በጌታችን በኢየሱስ ክርስቶስ ስም አሜን ክብር ለጌታ ይሁን
Thank you.
Thank you.
Thank you.
سلام لنا نتيم وغنو چند من كرماتشو سلام ناتشو اغزابير مسك اغزابير سلا زماري واغل غلوت جيكار كننا مسكنا لن اغزابير سلا ستان مزمران جيك جيتان عاد كننا مسكنا لن كبل اغزابيريون استي اغزابيري باركاتشو والاتشو هلاتشو مودزي جان اغزابيري باركاتشو اغزابيري باركاتشو اغزابيري باركاتشو اغزابير جيكار كننا مسكنا لن بونت أقل قوي شنو ميسات إخبار نو النزهين أقل قوي شيء سات أن أقل قوي شدمو بتعم أدركن لنصلي لاتشو بقل قلو تاتشو كن نرسو قارا لن كوميس فلقالنا إخبار مسكن كذي بلت سما كنين زمارين إخبار نديسات أتشو بتعم أدركن لنصلي لاتشو كبانا إخبار مسكن كذي بلت إخبار يسافانا كبل إخبار يوم እግዚአብሔር አምላካችንን እጅግ አድርገን እናመሰግናለን። እንግዲህ እንኳን ወደ ኢትዮጵያ ሙሉ ወንጌል አማኞች ቤተክርስቲያን ሲልቨር ስፕሪንግ አጥቢያ በደና መጣችሁ እንላችኋለን። ያው እግዚአብሔርን እጅግ አድርገን እናመሰግናለን። የሳምንቱ ፕሮግራሞቻችን ያው በተያዘላቸው መርሃ ግብር መሰረት እየተካሄዱ ነው ያሉት። እግዚአብሔርን ስለዛ በጣም አድርገን እናመሰግናለን። ያው እንደተለመደው ማክሰኞ በቴሌ ኮንፈረንስ የሚካሄደው የጸሎት በጸሎት አገልግሎት የሚመራው የጸሎት ጊዜ እንዳለ ነው። በዚህ የጸሎት ጊዜ ከ7 እስከ 9 ፒኤም ነው የገባን። በዛ እንድንገለገል አጥብቀን እናሳስባችኋለን። ሌላው ያው 44 የሚካሄደው እስከ 7 እስከ 8 የጸሎት ጊዜ፣ ከዛም በኋላ ደግሞ የሚኖረን የቃል ጊዜ ነው። ይሄንን በተቻለ መጠን እንደው በልዩ ልዩ ምክንያት ጉዳይ ካልተያዘን በስተቀር በተቻለ መጠን ይሄንን ማገልግሎት እየገባን ብንሳተፍ ለህይወታችን በጣም የሚጠቅምና መሰረታዊ የሆነ ነገር የምናገኝበት ነገር ስለሆነ በዚህም ጉዳይ እናሳስባችኋለን። ሌላው ያው የሁድ አገልግሎታችን 10 ሰዓት ነው የሚጀምረው። ከ10 እስከ 11 የጸሎት ጊዜ ያለን፣ ከ11 ጀምሮ ደግሞ እስከ 1 ሰዓት የአምልኮ ጊዜ ያለን ማለት ነው። እግዚአብሔርን እናመሰግናለን። መደበኛው የአምልኮ ጊዜ ግን ያው ሁሉም በአጠቃላይ ከ10 ጀምሮ የአምልኮ ጊዜ እንደሚጀምር እናግራችኋለን። እግዚአብሔርን እጅግ አድርገን እናመሰግናለን። ክብር ለእግዚአብሔር ይሁን። እንግዲህ ዛሬ ያው በእግዚአብሔር ፊት አምልኳችንን እንቀጥላለን። ከአምልኮ አንዱ ክፍል የሆነውን በበባና በአስራታችን ደግሞ እግዚአብሔርን የምናገለግልበት ጊዜ ነው። እግዚአብሔር ይመስገን። እንግዲህ ዲሁ ከእግዚአብሔር ቃል አንድ ቦታ ነባለን። እንዲያቆናት ወደዚህ መጡና መባና አስራትን ሰበስባለን ማለት ነው። ሁለተኛ ቆሮንቶስ ምዕራፍ 9 ከቁጥር 6 ጀምሮ በጌታ ስም አነባለሁኝ። ይህን እንላለው በጥቂት የሚዘራ በጥቂት ደግሞ ያጭዳል፣ በበረከትም የሚዘራ በበረከት ደግሞ ያጭዳል። እግዚአብሔር በደስታ የሚሰጠውን ይወዳልና ያንዳንዱ በልቡ እንዳሰበ ይስጥ። በሐዘን ወይም በግድ አይደለም፣ በተነ ለምስኪኖች ሰጠ፣ ጽድቁ ለዘላለም ይኖራል ተብሎ እንደተጻፈ እግዚአብሔር ሁልጊዜ በነገር ሁሉ ብቃትን ሁሉ አግኝታችሁ ለበጎ ሥራ ሁሉ ትበዙ ዘንድ ጸጋን ሁሉ ሊያበዛላችሁ ይችላል። ለዘሪ ዘርን ለመብላት መንጀራን በብዙ የሚሰጥ እርሱም የምትዘሩትን ዘር ይሰጣችኋል፣ ያበረክትላችሁም አለ፣ የጽድቃችሁንም ፍሬ ያሳድጋል ብሎ ይናገራል። እግዚአብሔር የተመሰገነ ይሁን። የምንዘራውን ዘር የሚሰጥ ማን ነው? እግዚአብሔር ነው። እግዚአብሔር የተመሰገነ ይሁን። የተሰጠንን ደግሞ ዘር ስንዘራ ሌላ ዘር ይሰጠናል። ግን የተሰጠንን ዘር ዝም ብለን ቁጭ የምናደርግ ከሆነ ፍሬ ሊኖረው አይችልም። ስለዚህ በተቻለ መጠን ያው በብዙ በረከት እንድናጭድ ከፈለግን በዚህ በመስጠትና በመቀበል አገልግሎት ውስጥ ሁላችንም ልንሳተፍ ይገባናል። ከሁሉ በላይ ደግሞ በእግዚአብሔር ፊት የሆነ መስዋዕት ነውና በእግዚአብሔር ፊት ያው የሆነው መስዋዕታችን እናደርጋለን። በበባና በአስራታችን እግዚአብሔርን እናከብረዋለን። ከዲያቆናት ጋር አብረን እንጸልይና መባና አስራትን እንሰበስባለን። ስለ ልጆቻችንም እንጸልያለን። ጌታ ይባርካችሁ። አለያል እግዚአብሔር አምላካችንና አባታችን ሆይ እናመሰግናለን። ሳምንቱን ሁሉ በሰላም ጠብቀን ለዚህ ሰዓት ስለበቃን ስምህ ይባረክ።
እግዚአብሔር አምላካችን ሆይ በመካከላችን መንፈስ ስላለ እናነግሳለን እናመሰግናለን ክብር ላንተ ይሁን ሁለትም ሶስትም ሆናችሁ በተሰበሰባችሁበት መሃል እገኛለሁ ያልካንተ ቃልን የምትጠብቅ እግዚአብሔር አምላካችን በመካከላችን ስለነበርክ ጅጋርገን እናመሰግናለን እግዚአብሔር ሆይ አሁን ደግሞ በመካከላችን ስለሌሉት ህፃናትን ጸልያለን ጌታ ሆይ በተለያየ ችግር ምክንያት ጌታ እግዚአብሔር ሆይ የሚማሩበት ስፍራ በመጥፋቱ እግዚአብሔር አምላክ ሆይ በየቤታቸው የተቀመጡትን ህፃናት ወደ ተለያየ ቦታ የተበተኑትን ወጣቶች እግዚአብሔር ሆይ አንተና አንተ ጊዜና ወቅት አለና በክርስቶስ ኢየሱስ ስም ጌታ ሆይ እነዚህን አሰባስበን የምናስተምርበትን ጊዜ አንተ እንድታዘጋጅልን እንጸልያለን እግዚአብሔር አምላክ ሆይ ስላሉት ህፃናትና መሰግናለን ህፃናትን ወደኔ ይመጡ ዘንድ ተዋቸው አትከልክሏቸው ያልከ እግዚአብሔር አሁንም እንጸልያለን ወደ መካከላችን ህፃናት መጥተው እንደሚገባ እግዚአብሔር አምላክ ሆይ ልማሩ እንዲችሉ አንተ በሮቹን እንድትከፍትልን እንጸልያለን ወጣቶችንም ደግሞ እግዚአብሔር ሆይ አንተ እንድትሰበስብ እባክህ ጌታ ሆይ አመቺ ሁኔታዎችን አንተ እንድትፈጥር በኢየሱስ ክርስቶስ ስም እንጸልያለን እግዚአብሔር ሆይ ልጆቻችንን አንተ ጠብቅ እግዚአብሔር ሆይ ያሉንን ወጣቶች አንተ ጠብቃቸው አሁን ደግሞ አምላካችንን እግዚአብሔር ሆይ ከሰጠህ ልንሰጥህ በፊትህ አለን እግዚአብሔር ሆይ የሚሰጡ እጆች ይባረኩ እግዚአብሔር ሆይ ለመስጠት ያሰቡ ደግሞ በተለያየ ችግር በስራ ማጣት እግዚአብሔር አምላክና አባት ሆይ የተቸገሩ ቢኖሩ በኢየሱስ ክርስቶስም የሥራ በር ከፍተ እንድትባርካቸው እንጸልያለን የሚሰበሰበውን መባና አስራት ደግሞ አንተ ለቃል ለወንጌል መስፋፊያ እንድታደርገው በክርስቶስ ኢየሱስም እንጸልያለን ስለነበረን ስላለን ጊዜ ሁሉ ስም ይባረክ በኢየሱስ ክርስቶስም አሜን ይታያምላካችን ራስም ይመስክር አላግነት እሰማይ በመድር ትሰለጥናል ሁሉም ከግሪብታች አንተ ትገዛለ አንተ ትገዛለ ክብር ለእግዚአብሔር ይሁን አንድ ስፍራ ከእግዚአብሔር ቃል አነብና በቀጥታ ወደ እግዚአብሔር ቃል ነው የምንሄደው ዕብራውያን ምዕራፍ 10 ከቁጥር 19 እስከ 25 ያለውን በጌታ ስም አነባለሁኝ እንግዲህ ወንድሞች ሆይ በመረቀልን በአዲስና በሕያው መንገድ ወደ ቅድስት በኢየሱስ ደም በመጋረጃው ማለት በስጋው በኩል እንድንገባ ድፍረት ስላለን በእግዚአብሔርም ቤት ላይ ያለ ላይ የሆነ ታላቅ ካህን ስላለን ከክፉ ሊና ለመንጻት ልባችንን ተረጭተን ሰውነታችንን በጥሩ ውሃ ታጥበን በተረዳንበት እምነት በቅን ልብ እንቅረብ የተስፋን ቃል የሰጠው የታመነ ነውና እንዳይነቃነቅ የተስፋችንን ምስክርነት እንጠብቅ ለፍቅርና ለመልካም ስራ እንድንነቃቃ እርስ በርሳችንን እንታያይ ባንዳንዶችም ዘንድ ልማድ እንደሆነ መሰብሰባችንን አንተው እርስ በርሳችንን እንመካከር እንጂ ይልቁንም ቀኑ ሲቀርብ ያያያችሁ አብልጣችሁ ይህን አድርጎ ብሎ ይናገራል እግዚአብሔር የተመሰገነ ይሁን እንግዲህ ወገኖቼ ወደ እግዚአብሔር መንግስት እንድንቀርብ በልጁ በኢየሱስ ክርስቶስ በኩል ሆነናል ለኛ ደግሞ ካህን የሆነ ኢየሱስ በእግዚአብሔር አብ ዘንድ አለ እግዚአብሔር የተመሰገነ ይሁን ስለዚህም ወደ እርሱ ንቅረብ ይላልና እግዚአብሔርን እጅግ አድርገን እናመሰግናለን እንግዲህ ወንድሞች ሆይ በመረቀልንና በአዲስና በሕያው መንገድ ወደ ቅድስት በኢየሱስ ደም በመጋረጃው ማለት በስጋው በኩል እንድንገባ ምን አለን ይላል ድፍረት አለን ብሎ ይናገራል እግዚአብሔር የተመሰገነ ይሁን በራሳችን መግባት አንችልም ግን
በልጁ በኢየሱስ ክርስቶስ ደም በኩል ወደ እርሱ መግባት ተችሎናል። እግዚአብሔር የተመሰገነ ይሁን። ስለዚህ ወደ እግዚአብሔር መገኛ ምን እንበል ይላል? እንቅረብ ይላል። እግዚአብሔር የተመሰገነ ይሁን። ዛሬ ከምን ጊዜውም የበለጠ ወደ እግዚአብሔር የምንቀርብበት ጊዜ ነው። ለዚህም ደግሞ ታላቅ ሊቀ ካህን የሆነ ኢየሱስ አለን። እግዚአብሔር የተመሰገነ ይሁን። ወደ እግዚአብሔር በርሱ በኩል ወገኖቼ እለት እለት እንቅረብ። ይህ ደግሞ ትልቅ ለውጥን በሕይወታችን በአገልግሎታችን እንደገናም በቤተ ክርስቲያናችን ለውጥ የሚያመጣ ነገር ነው እና እግዚአብሔር የተመሰገነ ይሁን። እንግዲህ ብዙ ነገሮች በዚህ አባነበብኩት ክፍል ውስጥ ተካቷል። እግዚአብሔርን እጅግ አድርገን እናመሰግናለን። የበለጠ እኔ ላተኮር የፈለግኩት ወደ እግዚአብሔር እንቅረብ የሚለው ጉዳይ ላይ ነው። እንግዲህ ወደ እግዚአብሔር በመቅረብ ውስጥ ያለው ነገር ብዙ ነገር ነው። እግዚአብሔር የተመሰገነ። በዛ ውስጥ የተካተቱ ነገሮች ብዙ አሉ። እግዚአብሔርን ስለ ሁሉ እጅግ አድርገን እናመሰግናለን። ዛሬ በእግዚአብሔር ቃል የሚያገለግለን በጌታ የተወደደ ወንድማችን ወንጌላዊ አድማሱ ነው። ለእግዚአብሔር መንፈስና ለወንጌላዊ አድማሱ ጊዜውን እሰጣለሁኝ። እንደምንከረማችሁ። ዛሬ ለሊት በህልሜ አንድ ነገር አሳየኝ። ትልቅ አዳራሽ ውስጥ ብዙ ህዝብ ተሰብስቦ ይጮሃል እና መዝሙር የሚዘመር ይመስለኝና ወደዛ አዳራሽ ይገባለሁ። እዛ አዳራሽ ሲገባ ሲዘመር የነበረው ወገኖች ከዘመሩት እግዚአብሔር አሰፋን የሚለው እግዚአብሔር አበዛን አዎ የሚለው መዝሙር ያለ በጣም ይጮሃል እና አንዲት ቷ ከመካከል ብድግ ትልና መልእክት የምትናገር ሆና ብድግ ትላለች። ሁሉ ጸጥ ይላል። በጣም ትልቅ አዳራሽ ነው። እዚህ ላይ እንጽፋለን ሞባይላችሁን። ስንገባ ሳይለንት እያደረግ ነው እንግባ። ያው የሥራ ጉዳይ እንትን ሊላል ይችላል ሊጠሩን ስለሚችሉ እንዝጋው። ከዛ በጉባኤው መካከል የሆነች አንዲቷ ብድግ ትልና ልሳን ትጸልያለች። እኔ እዛ ጉባኤ ገባለሁ። ገብቼ ቁጭ እንዳልኩ ነው እሷ መናገር ልሳን ስትጸልይ ሁሉ ጸጥ ይላል። ማአት ነው፣ አዳራሹ ትልቅ ነው። እግዚአብሔር እንዲህ ይላል ብላን ነው ከልሳኗ በኋላ፣ በመካከላችሁ እሰራለሁ፣ በመካከላችሁ እመላለሳለሁ፣ በክብሬ እገለጻለሁ፣ ታላቅነቴን አሳያለሁ ብላ ቁጭ ትላለች። በቀጭ ነው የምትናገር። ይህን ተናግራ እንደጨረሰች ቆይ አሁን እኔን የማገለግለው ወንድሙ ለእኔ ነው ጊዜውን የሰጠኝ የጊዜው የኔ ጊዜ ስለሆነ እኔን ስል አንድ ሰው ብድግ ይልና እኔ የእግዚአብሔርን ቃል እናገራለሁ ብሎ ራእይ ምዕራፍ ሶስትን ከቁጥር አንድ ጀምሮ ቃል ይናገራል። ያን ቃል እየተናገረ እያለ ከእንቅልፍ ብድን አልኩኝ። አንድ ነገር ተረዳው። እግዚአብሔር ያሰፋናል። ትልቅ አዳራሽ አለን። እግዚአብሔር ያሰፋናል። እኔ እዚህ አሁን ስመጣ የአዳራሽ ውስጥ ምገባ መስሎ ነበር፣ አልነበረም። ግን እግዚአብሔር አብ አስገብር ሰላ እግዚአብሔር ይሰራል። በመካከላችሁ እሰራለሁ፣ በመካከላችሁ ብላ ያቺ የእግዚአብሔር ባሪያ በመካከል ስትናገር እግዚአብሔር ክብሩን የሚገልጽበት ነው። ክብሩ ሲገልጽ ግን የሚገርማችሁ እኛ ከምናስበው ጋር አብሮ አይደለ። ሀሳቡ ከሀሳቡ መንገዴ ከመንገዳችሁ ጋር አንድ አይደለም። እንዴት እንደሚመጣ እንዴት እንደሚሄድ የሚታወቅ አይደለም። ምክንያቱም ከሰው ጋር እግዚአብሔር መክሮ የሚሰራ አምላክ አይደለም እና አምናለው የብዙዎች ማረፊያ የሚሆን ክብሩን የሚገልጽበትን ቦታ እግዚአብሔር አዘጋጅቷል ማለት ነው። መልእክቱንም በህልሜን ያቺ ሴት ስትናገር እንደሰማሁት አምናለው የእግዚአብሔር ክብር በመካከላችን ወደፊት ይገለጣል። ትልቅ አዳራሽ ይሰጠናል።
ስለዚህ አሁን ያ ሰው በህልሜ ሲናገር የነበረው መልእክት እንድናገረው ይሆናል ብዬ እሱ ነው የመጣው። በዛ ሰዓት እግዚአብሔር የተናገረው ሊናገር የፈለገበት ራእይ ምዕራፍ 3 ቁጥር 1 ጀምሮ ያለውን ያ ሰው ለመናገር የፈለገበትን ሐሳብ እግዚአብሔር ለዚህ ለራሴም ጭምር እግዚአብሔር ሊናገር ፈልጓል ብዬ አሰብኩ። ክሬያቶም በዚህ ቃል እኔ ብዙ ተመረበታለሁና ነው ዛሬ የተማርኩበትን ህይወቴን የነካኝን ህይወቴን የለወጠብኝን ህይወቴን በዚህ አሁን ያ በህልሜ ሲናገር የነበረውን የክፍለ ቃሉን ያነበበበትን ቃል ላይ እኔ የሰራኝን ነው ዛሬ እናንተ ጋር አብሬም ልካፈል የመጣሁት። ቃሉ እንዲህ ይላል ራእይ ምዕራፍ 3 ከቁጥር 1 ጀምሮ እስከ 6 ድረስ ነው። ማነበው እስከ ሰውየው ያነበበው እስከ 3 ድረስ ስለሆነ ከምዕራፍ 1 ከ1 ጀምሮ እስከ 3 ያለው ስለሆነ በዚሁ ላይ ብቻ እኔም የእግዚአብሔርን ቃል አካፍላችኋለሁ። ሰባቱም የሰርዴዎስ ላለው ቤተ ክርስቲያን መልአክ እንዲህ ብለ ጻፍ፣ ሰባቱ የእግዚአብሔር መናፍስት ሰባቱ የከዋክብት በእጁ የያዘ እንዲህ ይላል፣ ስራህን አውቃለሁ፣ በስምህ ሕያው ነህ፣ ነገር ግን ሙታል። ስለዚህ ንቃ፣ ሊሞቱ የተቃረበውን የቀረውን ነገርህን አጽና። ስራህ በአምላኬ ፊት ፍጹም ሆኖ አላገኘሁትም። እንግዲህ የተቀበለውንና የሰማውን አስታውስ፣ ታዘዘው፣ ንስሐ ግባ። ባትነቃ እንደ ሌባ እመጣብሃለሁ፣ በየትኛው ሰዓት እንደምመጣ አታውቅ። እንጸልይ። እግዚአብሔር ሆይ ይህ ቃል ለኔም ለወገኖቼም በመለኮታዊ ስልጣንህና ጌትነትህ በዚህ ቃል ላይ ጌታ ሆይ የምንሰራበት የምንኖርበት የምንመላለስበት የከበረው ማንነት በህይወታችን የሚገለጥበት እንደ ቃል ሆነን እንድንኖር አሁን ደግሞ ጌታው እኔም ተናጋሪውን የዘላለም አምላክ ሰሚዎቻችን ከዚህ ቃል ጋር በህይወታችን ጌታ ሆይ የተራፊው ዘመናችንን ልንኖርበትና ልንኖርልህ የሚያስፈልገንን የክብርህን ማንነት በእኛ የምገልጽበትን ታላቅ የክብርህን ስልጣን ጌታ ሆይ ታላቁን ማንነት እንዲገለጽ በህይወታችን ይህ ቃል በህይወታችን እንዲሰራ ጸልያለሁ በጌታ በኢየሱስ ስም ብለስማን። በዚህ ቦታ ላይ አንድ ቃል ይጻፊ ወይንም ይሄንን መልእክት ያመጣው ራእዩን ጻፊ ዮሐንስ አንድ ነገር ይናገራል። ስም አለ። ስለ ስም ነው የምናወራው። በዚህ ቦታ ላይ ማንም ሰው የየራሱ ስም አለው። ስም የማንነት መለያ ነው። ጀነራሉን የምናቀው በተሰጠው የማዕረግ ወይንም የተሰጠው ስያሜ ነው። ስሙ ነው። ልናከብረው የምንችለው በስሙ ነው። ልንወጣለት የምንችለው በስሙ ነው። ማንም ሰው እንደ ኢትዮጵያዊ እንደሚሰጠው ስም አይደለም። እስራኤል ስም ሲሰጥ ማንነቱን መግለጫ ነው። እንደ ስሙ ነው። ኢየሱስ ተብሎ ሲሰጠው ስም ኢየሱስ የሚለው ስም አዳይ ነው። እንደ ስሙ አዳይ ነው። እስራኤላውያን ለእያንዳንዳቸው ስያሜ ሲሰጡ የሚቀጥለው የህይወት ዘመኑ ያንን ይመስላል ብለው ነው። እንደኛ ስም ዝም ብሎ አይለጥፉም። እንዳማረልን ስም አይሰጡም። እነሱ ስምን ከማንነቱ ጋር ካለው ነገር ጋር አነጻጽረው ስም ይሰጣሉ። ስለዚህ ስም የማንነታችን የኛ ማንነት መግለጫ ነው። የኔ ስም አድማስዮ የሚለው ማንነቴን አይገልጽም። ለምን እንደዛ አልኖርኩለትምና። እያንዳንዱ ስም አለው። ግን ስሙን ደግሞ ሳይኖር ያለፈ ሰው አለ። ጄኔራል ሆኖ እንደ ጀራነቱ ሰው ቀሎ የሚሞትም ሰው አለ። ስሙን አክብሮ የሚኖር አለ፣ ሳያከብር የሚኖር አለ። ስም ግን ማንነት መግለጫ ነው። በመጽሐፍ ቅዱሳችን ላይ በስማቸው በተሰጣቸው ስያሜ ስም ያልኖሩትን አንድ አራት ሰዎች እናይና ወደ ራሳችን እንመጣለን።
ልብበሉ ስም ያላቸው የከበረ ነገር ያላቸው ስማቸው የገነነ ሆኖ ይያለ እንደ ስማቸው ያልኖሩ በመጽሐፍ ቅዱሳችን ሰዎች ተጽፈውልናል። አንዱ ፊኒሚናና ፍናፎስ የተባሉ የኤሊ ልጆች በሁለተኛ ሳሙኤል ምዕራፍ 2:11 እስከ 21 ድረስ የምናያቸው ናቸው። እነዚህ ካህን ናቸው። አባታቸው ካህን ነው። እነሱም አገልጋይ ናቸው። በቤተ መቅደስ ወጣ ገባ የሚሉ ናቸው። ስማቸው የክህነት ስልጣን ያላቸው ናቸው። ሰው በክህነታቸው ያቃቸዋል። ማንነታቸው የሚታወቀው በተሰጣቸው የስልጣነ ክህነታቸው ነው። ግን እንደ ስማቸው አይደሉም። ስማላቸው ምን ናቸው? ካህን ናቸው። በቤተ መቅደስ የሚመጣው ነገር ሁሉ የሚያስተናግዱ ናቸው። ቅድመ መጀመሪያ እነሱ በህዝበ እስራኤል ዘንድ ጎልተው የሚታዩ ናቸው። ስማቸው ጎልቷል፣ ግን ስም የላቸው። ምን አደረጉ ብለን ስንል እነዚህ ሰዎች በህይወታቸው 6 ነገር ተገልጾባቸዋል። ስማቸውን የማያስከብር ነገር ህይወታቸው ውስጥ ታይቷል፣ ህይወታቸው ውስጥ ገልጧል። ግን ስም አላቸው። ምን ናቸው? ካህን ናቸው። የቤተ መቅደስ የሚመጣውን ምስዋዕት ቅድመ መጀመሪያ ለነሱ ነው። ሁሉን ስርዓቱን አስፈጻሚ ናቸው። ስማቸው የገነነ ነው፣ ግን ስማቸው ጋር የሉም። ምን አይነት ህይወት ነበራቸው ብለን ስንል አንደኛው እግዚአብሔርን የማያከብሩ ናቸው። ግን ስም ነበራቸው። ስማቸው ግን እንደ ስማቸው አልነበሩም። እግዚአብሔር ምን አያደርጉትም፣ አያከብሩትም፣ ንቀውታል። አረ እግዚአብሔር ከዚህ እኔን እናንተንም ያውጣል። ወገኖች እግዚአብሔር ምን ማደርጉ ናቸው? አያከብሩትም። የማክበር ነገር የላቸውም፣ ንቀውታል። የሾማቸውን እግዚአብሔርን፣ ያከበራቸውን እግዚአብሔርን፣ ታላቅ ቦታ የሰጣቸውን እግዚአብሔር፣ ከህዝብ እስራኤል መርጦ ክህነተ ስልጣን የሰጣቸው እግዚአብሔርን አላከበሩትም። ስለዚህ እግዚአብሔር በእነሱ ዘንድ የሰጣቸውን ስያሜ፣ ስሙን የሰጣቸውን እግዚአብሔር፣ ክብር መስጠት የሚገባቸውን እግዚአብሔር አላከበሩትም፣ አላከበሩትም። ስማቸው ግን ካህን ናቸው። ስማቸው ግን የገነነ ነው በእስራኤል ዘንድ። ግን እንደ ስማቸው አይደሉም፣ እግዚአብሔርን አላከበሩትም። እነዚህ ሰዎች ሁለተኛ ምንድን ነው የሚያደርጉት? እንደ ስማቸው ያልኖሩበት ምንድን ነው ብለን ስንል የእነሱን ሁኔታ ስናይ በዛ ክፍል ላይ የስርዓቱን የማይጠብቁ ናቸው። ስርዓቱን አይጠብቁም። ቅድመ ስርዓቱን ማድረግ የሚገባውን እንደፈለጉ የሚፋንኑ ናቸው። ስርዓቱን የማያከብሩ ናቸው። ስርዓቱን እንዲያከብሩ ነበር እነዚህ ሰዎች በዛ ቦታ ላይ ስርዓት አስይዘው የሚወጣውን የሚገባው ምስዋዕቱን በስርዓት ማድረግ የሚገባው እንዲያደርጉ ነበር። ግን አላደረጉም፣ አላደረጉም። እነዚህ ሰዎች ሶስተኛው ምንድን ናቸው ስን በቤተ መቅደስ ውስጥ አመንዝራዎች ነበሩ። አመንዝራ ናቸው። እዛው ክፍል ላይ የምናገኘው የእግዚአብሔር ሰዎች ናቸው። ካህን ናቸው። አገልጋይ ናቸው። የከበሩ ናቸው። ስማቸው ገኗል፣ አቤት ተብለዋል። ግን በዛው በእግዚአብሔር መቅደስ ውስጥ አመንዝራዎች ነበሩ። አመንዝራ ነበሩ ይላቸዋል። አመንዝራ ናቸው። ከሴት ጋር የሚተኙ ነበር። ግልጽ የሚያደርጉ ሰዎች ናቸው። ምን አላቸው? ስም አላቸው። ስማቸው ግን ማንነታቸውን የሚገልጽ አይደለም ወገኖች፣ አይደለም፣ አይገልጽም፣ በጭራሽ አይገልጽም። እኔንም እግዚአብሔር ይጠብቀኝ፣ እናንተንም ጌታ ይጠብቅ። ስም አላቸው ግን ስማቸው ግን አይደሉም፣ በጭራሽ አይደሉም። አመንዝራዎች ናቸው። ያውም ቤት በእግዚአብሔር ታቦተ መንበሩ አካባቢ በዛው የሚያመነዘሩ ነበሩ ይላል መጽሐፉ ላይ። አመንዝሮች ነው። አራተኛው እነዚህ ሰዎች ምንድን ነበር ህይወታቸው በስማቸው ውጭ የሚያደርጉት ብለን ስንል ለሰዎች ክብርን የማይሰጡ ናቸው። ምን ነው ለምን እንዲህ ታደርጋላችሁ ብለው ሲሏቸው በጭራሽ የማይሰሙ ናቸው። ምንም ክብር የማይሰጡ አቤት አገልጋይ ሆኖ ሌላውን የማይሰማ እንደ ስሙ የማይኖር እንደን አይነቱን ሰው እግዚአብሔር ይጠብቅ፣ እናንተንም ይጠብቅ። ክብርን የማይሰጡ ሌላውን የማያከብሩ በጭራሽ ያላነሱ ሰው ያለ የማይመስላቸው አንዳንድ ሰዎች ይዋቸው ስልጣን ይዘው ተቀምጠው ሌላውን የማይመል ሁሉ ነገር በእነሱ ብቻ ማድረግ የሚፈልጉ
من አይነት ሰዎች ናቸው ለሰዎች ክብር የማይሰጡ ናቸው አይጨርሽ ክብር አይሰጡም አረባካችሁ ስርዓቱን ተጠብቁ በኋላም እኮ ቢሆን እናንተ ነው መብላት የሚገባውን በኋላም ቢሆን ትበላላችሁ ምን ነው ሲባል ምን አገባችሁ የሚሉ ናቸው እንደ ስማቸው የማይኖር ግን አገልጋይ ናቸው እንደኔ ቆሞ የሚጮሁ ናቸው የቤተ ክህነትን ሽርጉድ የሚሉ ናቸው እግዚአብሔር መንበረ ታቦት ፊት ተመላላሽ የሚመስሉ ናቸው ግን የሌሉበት ናቸው የሉበት ለእግዚአብሔር ክብር የማይሰጡ ትንሽ ነገር ማ ከተገለጠባቸው እነዚህ ሰዎች እኮ የተገለጠባቸው ምን እንደሆነ እኮ አይታወቅም ግን የእግዚአብሔር መንበረ ታቦቱ የሚገለጠው በእግዚአብሔር ታቦት ፊት ያሉ እግዚአብሔር በመክሰፍት የሚመጣ አምላክ ፊት በመሆናቸው ብቻ ሰው እግዚአብሔርን በማክበሩ ቢያከብራቸው እንደሱ ግን ክብር የማይሰጡ በምንም አይነት ለሰው ቦታ የማይሰጡ እንደስማቸው የማይኖሩ ነበሩ ሌላው እነዚህ ሰዎች ምን ነበሩ ብለን ስንል የምናያቸው ሌቦች ናቸው ሌቦች ናቸው የሚሰርቁ ናቸው ወይም የማይገባውን የሚያደርጉ ናቸው ሌላው ምክርን የማይሰሙ ናቸው ቢመከሩ አባታቸው መከራቸው ባካቸው ከንዲ አይነቱ ነገር ተመለሱ ብሎ ቢላቸው ምክርን ምን አላሉ አልሰሙ ነቢያትን ላከባቸው አረ በጭራሽ እግዚአብሔር ይጠብቀን እግዚአብሔር ይጠብቀን እግዚአብሔር ይጠብቀን እንዲህ አይነት ነው ያሁንም ዘመን አገልጋይ ይሄንን ይመስላል በያስባለሁ እንደሰሙ የማይኖር ካህን እንደ ስሙ የማይወጣ እንደ ስሙ የማይገባ እንደ ስሙ የማይመላለስ ለእግዚአብሔር ህልውና ራሱን የማይሰጥ ትንሽ ነገር ከታየበት እንዱ ገኖ ራሱን ከፍ የሚያደርግ ቢነፋ እንደገና ፈንድቶ ችግር ላይ የሚወርቅ ለስሙ የማይኖር ለዚህ ነው ራእይ ላይ ያለው እንደ ስምህ አይደለም አለ ምክንያቱም ሶስት ነገር ካንተ ላይ ጎሎብሃል ብሏል እሱም በኋላ እናያቸዋለን ልታደርገው የሚገባ አራት ነገር አለ ብሏል እሱም በኋላ እናያለን ከራሳችን ጋር እናያለን ግን ስም አቸው የተበላሸ ሰዎች አሉ አገልጋይ ያሁኑ ዘመንማ አገልጋይ እንደ ስማቸው አይደሉም ምን አይነት ሰዎች ናቸው መሬት አንጥፉ ሊሆኑ ይችላሉ ግን እንደ ስማችን እንድንኖር እግዚአብሔር ይርዳን ወገኖቼ እግዚአብሔር ይርዳን እንደ ስማችን እንድንኖር ሁለተኛው ማን ነው ብለን ስንል እንደ ስሙ ያልኖረ ማን ነው ብለን ስንል ሰውን ነው ከየት እንደተነሳ የማያቅ ሰው አያ ፍለጋ ሲሄድ ካልባሌ ቦታ ያነሳው ሳስበው ንጉስ የሆነ ላላሰበው ነገር አምላክ ንጉስ ያደረገው ለዚህ ጌታ ሳይኖር የሞተ ማን ነው ሰውን አማሟቱም ያላማር የነዚህም ሰዎች አማሟት አላማርም በታቦቱ ጋር ሄዱ እዛው ሞተው ቀሩ ፍጻሜያቸው አላማረ ሳኦልን የመሰለ የእግዚአብሔር ሰው ያ እግዚአብሔር ንጉስ አድርጎ ለተጨነቀው ግራ ለተጋባው መፍትሄ ላጣው ማንን እንሹም ብለው በተጨነቀ ህዝብ መካከል ሳኦልን ወስዶ ቦታ ሰጠው እግዚአብሔር ያለ ስሙ ስም ሰጠው እግዚአብሔር ስሙ ምን ሆነ ንጉስ ተባለ ስምሰጠው ግን እንደ ስሙ አልኖረም ስሙን አላስከበረም ለክብሩ ለዚህ ለተሰጠው ስም ሳይኖር የሞተ ማን ነው ሳኦል ነው ምን አደረገ የሚያሳድድ ሆነ ማንን ዳዊትን አሳደደ ወንድሙን የሚያሳድድ ሆነ የሱን አገልጋይ የበታች አገልጋይ በተጨነቀ ጊዜ ግራ በተጋባ ጊዜ ያ ጦርነት መካከል 40 ቀን ሲጨነቅ መጥቶ ያብላቴና ከሞት ከውርደት ያዳነውን መልሶ አሳዳጅ ሆነ ወንድም አሳዳጅ ሆነ እንደ ስሙ ያልኖረ ቅሌታ ማለት ሳኦል ምክንያቱም ያዳነውን ሳኦል ዳዊት ምን የሚያደርግ ነው አሳዳጅ ነው ያሳድዳል በሕይወት ዘመኑ እንደ ዳዊት ያሳደደው ማንም የለም ሳኦል ነያቱን የሚያሳድድ ሌላው ትግስት የለው ለሚያደርገው ነገር አሁን በቃ እሺ ብሎ ካለ በኋላ ወዲያውኑ ትግስቱ ይጣፋና መልሶ በዳዊት ላይ ችግር ሊፈጥር ይፈልጋል በሌሎቹ በካህናት ላይ ለሞት አሳልፎ ይሰጣቸው ይገላቸው ትግስት የለው እንደስሙ አይደለም
نغوص كو تغست يازفلغو مري كو تغست يازفلغو حزب سيمرا تغست يازفلغو لهزبو يميغباو لمارغ تغست يازفلغال ساول تغست يلهوم اند سمو انور سمون على اسكبر لسمو يانور نغوص مالت ما نو ساول اي راساتين يايين نيد بزشت ليلو ساول يادرغو مندنو بلا سن كاغزابير ريك يسون يميفارا نبر እባክ ክብሬ ከኔ እንዳይሄድብኝ ብሎስ ነብዩን በማያዝ ልብስ የተቀደደበት ነው ሰውን የሚፈራ የሰውን ክብር የሚፈልግ ማንንም የማይፈራ አራ ነገርኝ እግዚአብሔርን አይፈራም እግዚአብሔርን እኮ አይፈራም በቃ የሚፈራው ማን ነው ሰው ነው ክብሬ እንዳይሄድብኝ ሰዎች እንዳይጠሉኝ ሰዎች ፊት ቀልየ እንዳልገኝ እባክ ነብይ ሆይ ብሎ ልብሱን ያዘበት ልብሱ ተቀደደ ስለዚህ ምን አለ በቃ ተቀደደ አንተ ነገር አለ ለምን ከእግዚአብሔር ይልቅ የሾመህን እግዚአብሔርን ሳይሆን ለሰው ስለሆነ ክብር የምትፈልገው ያንተ ነገር እንዲሆን ይቀራል አለ ስለዚህ እግዚአብሔርን ይልቅ ሰውን የሚያከብር ነበር እንደ ስሙ ያሾመውን እግዚአብሔርን ማያዝ ያልቻለ ሰው ሳውል ሌላው ቂመኛ ነው አቤት ቂም ነገር ከያዘ የማይለቅ ማለት ዳዊት ሳውል ቂመኛ ዳዊት አይዞ ልጄን ሾምልሃለሁ ብሎ የሚደረግ ቂመኛ ነው በልጁ አስመስሎ ሊገለው ነው ምክንያቱም እሱን ከዳረለት በኋላ በያምጩ ልግደለው ነው ቂመኛ ተንኮለኛ ለቂም ውስጡ የተያዘ እንደ ስሙ ያልኖረ ማለት ሳውል አቤት አይዞ ና በቤተ መንግስት ማዕድ ውስጥ ብላ ይሏል ግን ውስጡ ግን ሊገለው ነው እኮ እግዚአብሔር ከዚህ ተጠብቀን ቂመኛ ለስሙ ያኖረ ዳዊት ሳውል ቂም በውስጥ ያለ ግን ይስቃል ያበለዋል ዳዊትን ብላ ልጄ ብላ ልጄን ድሬልሃለሁ ይላል ውሸቱን ነው እኮ የዳረለት እኮ ሊገለው ነው እኮ መግደያ መንገድ ነው ምክንያቱም ባማችነት አድርጎ በቅርብ ወደሱ ስለሚቀርብ በዛ አስመስሎ ዳዊትን ለመግደል ነው ምክንያቱም ዳዊት እልፍ እሱ ሺ ተብሎ ስለተባለ ይቺ ነገር ውስጥን አንገብግበዋለች እንዴት እልፍ ለሱ ይባላል እንዴት ለኔ ሺ ይባላል የሚል ውስጥ ራይት ውስጥ ተተክሏል ግን ይስቃል እኛም እኮ እንደዛ እንላለን ውስጣችን ግን ወዳለው እንላለን ምስታችን ግን እንደሰዋነን እንደሰዋል سنለጥፍ ሌላነን ግን ውስጣችን ግን እግዚአብሔር ይግደል የሚል ነው አራግን አይባልም ቂመኞች ነን ጌታ ከዚያ አውጣ ጌታ ሊያበዛን የሚመጡትን ሰዎች በቂም የምንቀበል እንዳንሆን አደረ አሁን ጌታ ያመጣ እውነት ላጫው ሊያሰፋን እንዲሁ ዝም ብሎ አላሳየኝም ምኞቴን አላሳየኝም ጌታ ያሰፋናል ትልቅ አዳሪ ሰጠናት አምራዊ ስራን እግዚአብሔር በክብር ይገልጻል ይሄን አምነዋለሁ አጋንንት እንደዚህ በመካከላችን ያስለመደኝ ጌታ አጋንንትን እግዚአብሔር ሲያዋርድ እዚህ ምድር ላይ ገና ጌታ አሳየኛል አምነዋለሁ ግን ቂመኞች እንዳሉ እንደ ሳውል የሆነ ልብ እንዳይኖረን ልቂም ያለን ዳዊት ሳውል በፍጹም ለቂም የተሰጠ ሰው ነው ይስቃል ያበላል ያጠጣል ጊዜ ይጠብቃል ጊዜ ይጠብቃል ጊዜ ይጠብቃል ዳዊትም አንድ ቀን ቂመኛ ነበርኮ ያሳደደውን በተራራ ላይ ሆኖ ሲያሳደደው የነበረውን ያን ሰው መጣና ምህረት አድርገልሃለሁ አለው ለልጁ ለሰለሞን ግን ይህን ሰው እስከ ጸግሩ ወደ መቃብር እንዳይገባ ግደለው ጥበበኛ ነህና በጥበብ አጥፋልኝ አለው ቂመኛ ነው ግን እግዚአብሔር ልቡን የዋሁ ነው ቶሎ ተመላይ ስለነበረ ዳዊት እንደ ልቤ ነው ተባለ እንጂ እሱም እኮ ቀን ጠባቂ ነበር እንደ ስማችን እግዚአብሔር ያኖራል ወገኖች ያኖራል ጊዜ አንጠብቅ ሰው ለመግደል ጊዜ ሁኔታን አናመቻች በየሰውን ህይወት ላይ ችግር ለመፍጠር ሳውል ይሄንን ያደረገው ዳ
ዳዊት ምሪያለሁ ነው ያለው አንተ ተረገምከ ያልከኝ ሰው ምሪያለሁ አሁን ወደ መንግስቴ ተመልሻለሁ በዚህ ጊዜ ብገልጽ ሰው ጉድ ይለኛል ስለዚህ ምሪያለሁ አለው ሊሞት ሲል ለዳለ ሳኦል ግን ለልጁ ለሰለሞን ግን ይህ ሰው እንዲህ ብሎኛልና አንተ ጥበበኛ ነህና በጥበብህ አጥፋዋለሁ ጎበዝ ነው ሰለሞን ደግሞ በዚህ ከተማ ውጭ እንዳትወጣ ምሪያለሁ እዚህ ተቀመጥ ከዚህ በኋላ ጊዜ ግን ችግሩ ባንተ ነው ደሙ ባንተ ላይ ሆናል አለው ምክንያቱም ሰው አንድ ቦታ ይቀመጥ ሲቅበዘበዝ መቼም ይገኛል ብሎ ነው እንዳለው ማገኙ በራስ ጥፋት ራስን ላይ ተገኛለው ስለዚህ ሳኦል እንደስሙ አይደለም ሳኦል ንጉስ ተብሎ እንደስሙ አልሆነም ሌላው አስመሳይ ነው ሳኦል በባህሪው ምንድነው አስመሳይ ነው ማስመሰል ሲችልበት ልጄ አሉ አንድ ጊዜ የሆነ ቦታ ሲጸዳዳ አገኘውና ዳዊት በቃ አንተ መግደልኮችን ነበር ግን እግዚአብሔር በቀባው ለጀናል ልጄ ና ለሳመ አሉ አስመሰል ነው ለማስመሰል ነው ምክንያቱም ውስጥ የለም ና ለሳመ ልጄ አንተ ልገለኛ ግንተ እንዲያርገኛልና ና ወገን ታናስ መስል ይሆን ነው እንሁን ውሸታም ኮን ውሸታም ይንበል ምክንያቱም ያላነው ነገር እግዚአብሔር ምረት ያደርግና ያወጣናል እግዚአብሔር የሚፈልገው ያንኑ ማንነታችን ይዘን ነው ያንኑ ይፈልጋል ያንኑ ሲሆን መፍትያል ለበሽታችን ስንደብቅ በሽታችንን መድኃኒት አናገኝለትም በሽታዬን ስገልጽለት ዶክተሩ ምን ያደርጋል መፍትሄ ይሰጠኛል እባካችሁ አናስመስል ሳውል አስመሳይ ነበር ያልኖረውን ለመኖ ፈለገና ምን አደረገ ይስሙ ጀመረ እቅፈረግና ሳመው እግዚአብሔር አሳልፎ አልሰጠውም እንጂ እንደሱ ማስመሰል ከሆነ ግን ህይወቱን ዳዊት ያጠፋ ይሞት ነበር ሌላው ማን ነው ብለን ስንል ሶስተኛው አቤሰለሞን ነው የንጉስ ልጅ ነው የዳዊት ልጅ ነው ግን እንደ ዳዊት የልጅነት ልጅ አንኖርም የንጉስ ልጆች እንደሚከበሩት እንደ መልካም አመላለስ ሊኖር ያልቻለ አቤሰለሞን ነው አንዱ ምን አደረገ በአባቱ ላይ በድፍረት የሚነሳ ሰው ነበር ንጉስ ለመሆን በአባቱ ላይ የሚነሳ የማይገባው ለማድረግ የንጉስነትን ስልጣን በራሱ ለመውሰድ የሚነሳሳ አቤሰለሞን ነበር በአባቱ ቤት ያረከሰ ነው በቤቱ ጣራ ወይንም ከፍታ ቦታ ላይ ምን አደረገ የንጉሱን የሳኦልን ሚስቶች ወይንም የሱን እንትኖች ቅባቶች አስነወረ ድንኳን አስተከሉ ከባን እንደስሙ ያልኖረ ሰው ነው አባቱን ያሳደደ ነው ግን ስሙ እኮ ነገን ትልቅ ነው ነገን ንጉስ ሊሆን ይችላል ስሙን አላስከበረም አባቱን ግን ወላጅ አባቱን ግን ዳዊትን ግን ምን አደረገ ይላል አሳደደ ሌላ ነፍስ ገዳይ ሆነ በጦርነት የብዙዎችን ህይወት ለማጥፋት ጦር ታጥቆ መውጣት ጀመረ አባቱን የሚያሰቃይ ነበር ይህ ሁሉ ከአንድ ሰው የተገኘ ነገር ነው እንደ ስሙ ምን አላለም አልኖረም ወገኖች የመጨረሻው ይሁዳ ነው የማን ደቀ መዝሙር አረ ንገሪኝ የማን የሱ ተከታይ ነው ከክርስቶስ ብዙ ተምሯል አብሮ ሆኗል ነገ ሹመተ ስልጣን ሊሰጠው ነው እሱ በመልካምነት ቦታ ላይ ሊሆን ነው ግን እንደስሙ አልኖረም እግዚአብሔር ከማይረባ ቦታ ነው ያነሳው በመጽሐፍ ቅዱስ የለም እንጂ በኦርቶዶክሳዊ ትረካ ላይ ይሰው ይሁዳ ታሪኩን ሲነገር በጣም የሚገርም ታሪክ ያለው ነው ከየት እንዴት እንደመጣ እዛ ላይ ተርኮ እንዴት እንዳገኙትም ባላቅ ይሁዳ ገነ ለደቀ መዝሙርነት እግዚአብሔር መልምሎ ውስጠ ተንኮሉን ቢያቀም ያወቀ ቢጠራውም እሱ ግን
إن دك مزامور تنتو منور هالكلام دك مزمور نتو على جنية ويم على نوربات من عين بحرين برو ليبان بر كيتا كمي سب سب وجنزة من يادر كنا بر يسر كنا بر يسر من يادر كلت أبروت ميوتا كجيتا كار أبروت مي ملال سوكا سوكار ميت جز ياعين توس يانن جنزة بياتا فايول موني نتو كن إني كسugar موتا مجابا كونه يميرو كسugar يمتاو سugar جبام سيء كسugar سمت السم كسugar كونه جنزة مسرقة ملادر جبته اسكيو من مقالادر جبته إن ده كيسية كمبتو زمبلو سموت الزاو يكارندون إن جمنا ميلم جن ليفن نتو سو ينبرا سو إن ده سمو يالنورة إن ده دك المزمور نتو يالتمال على سه يودان ليلاو إن ده نجر قاچو أسمز ساين برا لك إن ده ሌሎቹ ምን ያደርግነበር ጉባኤ መካከል ሆኖ በቃ ማን ነው ነን የሚገድል ሲባል እሱ መልሶ ምን ያደርግነበር ቃ እንደማይገድል አብሮ ይናገር ነበር ልክ አስመስሎ ጉባኤያቸው መካከል የተገኘ ሰው ነበር አስመሳይ ሌላው ከሳሽ ሌላው ጌታን በገንዘብ የሚለውጥ ነው ስንታውችናን ጌታን በምን አሁን ትንሽ ነገር ስናገኝ ጌታን فكك من نادر تنش جنزب سنناكي تنش نجر بقى بكي ساعتي موك أسيل وين تل ترو مكينا سنجزا يتنو ماك يمن أسمس سنتوش ننورو من مكم يا ودا ترى نجر يلي لا نجر سلزي بزيوست يمن الملكة تو نجر نزين سوش كاين اسكي ودا راساتي نمتا كزيز آفي غارا عيتان انشارز بزي كفل لاي مني لنال سم ያለው ሰው ስሙን ዲ አይነት ሰዎች ከሆነ ሶስት ነገር በህይወታችሁ አለ ይለናል አንደኛ ስም ህያው ነው አሁን እኔ ስም ህያው ነው ምንድነኝ ህያው ነኝ ምንድነኝ እኔ አሁን ክርስቲያን ያረ ክርስቲያን ነኝ እንጂ የማን ተከታይ ስም አለኝ ወንጌላዊ ስም አለ ለኮላችን እህት ይስማልሽ ማን ነው ሰው ሁሉ ምን ይልሻል አይደለም ክርስቲያን የእግዚአብሔር ሰው ይለናል ሁሉ የሚያቀም በሚንድነው ክርስቲያን ይለናል ስማለን ስማችን ምንድነው ህያው ነው ሰው የሚያው ነው ግን ሙተናል አይገሩ ሙታቸዋል ይለናል ስማለን ሰው እኮ የሚያቀን ስማለን ጌታ ይመስገን አርማሱ ክርስቲያን ነው የእግዚአብሔር ሰው ነው ብሎ ይለናል ሰው ሁሉ ግን አለ የጻፊ ስነግረን ስማላችሁ ግን ምን ብላችኋል ሙታችኋል የላችሁም ስሙ ነው እንጂ እናንተ ልክ እንደነዚህ ቀደም እንዳነያችሁ ሰዎች የላችሁ መሞት ማለት ድርጊቱ የለም በህይወታችሁ ማለት ነው ሙታችኋል ስለዚህ ምን አለ ስራህን መሞትህን ማቀው ስራህን ምን ላለው አውቃለሁ ያንዳንዳችን ስራ እግዚአብሔር ያውቃል እኔ ስሰራው ምኖረው ነገር እግዚአብሔር ያውቃል እናንተ ምሰሩትን እግዚአብሔር ማን ነው የሚያውቀው ሰው እኮ አያውቅም ይሄው አሁን እኔ ማንም አያውቅም እግዚአብሔር ግን ያውቀኛል ስራህን ምን ይላል አለ ያውቃል ስራችንን የሚያውቅ እግዚአብሔር ስማችን ደግሞ ሕያው ሆኖ በሰው ሁሉ ፊት እከሌ እኮ ክርስቲያን ነው ተብለን የክርስቶስ ተከታይ ነው ብንባል ግን በዚህ አይግነን ምን ብላል የሞት ክነህ ወይም መኖር ያልቻልክነህ ብሎ ይነግረናል ወገኖች እስኪ ራሳችንን እንየው እንደ ስማችንን እንደምንዘምረው ነን እንደምንጸልየው ነን እውነት እንደ ስማችንን እስኪ ራሳችን ነው ስማችን ጌታ ዛሬ የከበረ ስም ሰጥቶናል ይሄ የከበረው ስም ደግሞ አንድ ቀን ስማችን በዚህ ምቀር አይደለም ይሄ ጌታ ኢየሱስ የዘላለም መንግስት ሊያወርሰን ራሱን አዘጋጅቶ የሚጠብቀን ጌታ አለ አንተ የእግዚአብሔር ባሪያ ተብለን ለዚህ ክብር ለዚህ ለተሰጠን በደሙ ለተዋጀንበት ቅድም እንደተዘመረው እሱ ተስፋ የማይቆርጥብን እሱ ምህረት የሚያደርግልን ጌታ ነው ልንገራችሁ ክርስቶስ ኢየሱስ እኮ አንድ ጊዜ ምን አድርጎና ምህረት በቃ
እስኪ ይቅርታ አድርጎልናል። ችግሩ ያለው እኛ ጋር ነው። እባክህ ጌታው ይቅር በለናል። እሱ ይቅር ብሎናል። እኛ እስኪ እንመለስ እንጂ እሱማ ይቅር ብሏል። እሱ እኮ በመስቀል ላይ አንድ ጊዜ ምን ብሎልናል? ሞቷል። የእኛ መመለስ እንጂ ሁልጊዜ ክርስቶስ ኢየሱስ አንድ ቀን እስከሚዘጋ ድረስ የምሕረት እጁ የተከፈተች ነች፣ ተከፍታለች። እኛ ነን በደርስ እንቆጥር የምንኖር። እኛ ነን አንድን ነገር ከያዝን ከዛ ነገር ውስጥ መውጣት የማንችል እንጂ ኢየሱስ በመስቀል ላይ ተፈጸመ ብሏል። እናንተ ደካሞች ወደኔ ኑ። እኛ ነን መምጣት ያቃተን። እኛ ነን ወደሱ ለመምጣት አቅም ያጠረን እንጂ ኢየሱስ ክርስቶስማ በምሕረት እጆቹ ሁልጊዜ ይጠብቀናል። ለምን የሚጠብቀን አይተኛም፣ አያንቀላፋም። ስለዚህ አለ ጻፊው፣ ጌታ ያውቃችኋል፣ ማንም ባያውቃችሁ፣ ስማችሁ ግን ሕያው ሆኗል፣ ነገር ግን የሞታችሁ ናችሁ አለ። ታዲያ ምን ያድርጉ? ታዲያ እንዴት እንኑር ብለህ ስንል አራት ነገሮች ይናገራል። እነሱን ተናግሬ እጨርሳለሁ። አንደኛው ቁጥር 3 ላይ እንግዲህ የተቀበልከውን የሰማኸውን ምን በል። እንግዲህ የተቀበልነው ወገኖች፣ አንዱ የመጀመሪያው ነገር የተቀበልነውን ማወቅ ነው። የተቀበልነው ማን ነው? ኢየሱስ ነው። የተቀበልነው ጌታ መሆኑን ካወቅን ለተቀበልነው ጌታ መኖር ደግሞ ግዴታችን ነው አላችሁ። የተቀበልነው ነው። ቀላል አምላክ አይደለም። ይህ ኢየሱስ የተቀበልነው በመስቀል ላይ የሞተልን ጌታ ነው። ሕይወት የሰጠን ጌታ ነው። የዘላለም መንግስት ሊያወርሰን ራሱን አምላክ ሆኖ ሰው ሆኖ ፍጹም በሰው ማንነት አምላካዊ ክብሩን ጥሎ መጥቶ ለኛ ራሱን ያዋረደ ጌታ ነው። የተቀበልነው ጌታ የዲያብሎስን ስራ ያፈረሰልን አምላክ ነው። የተቀበልነው ጌታ ሰይጣን በእኛ ላይ ነክሶ እንደፈለገ ሲፋንን የነበረውን እሱን የዲያብሎስን ስራ ያፈረሰልን አምላክ ነው። እንወቀው። አያችሁ፣ እንወቀው አላችሁ። እንወቀው። የተቀበልነው ቀላል አምላክ፣ ቀላል ነገር አይደለም። በምንም ልንገዛው የማንችለው ነው። በምንም ነገር ልንለውጠው የማንችለው የከበረ ነው። የተቀበላችሁት የከበረ ነው። ይህ የከበረው ጌታ ነው። ስለዚህ የከበረው ጌታ ስለሆነ ስማችሁ እንደዚህ መሆን አለበት፣ የከበረ መሆን አለበት። ስለዚህ የተከበረውን ነገር አክብራችሁ እወቁት። መጀመሪያ ይሄ ነገር እንዲኖራችሁ ያስፈልጋል አላችሁ። ወገኖች የተከበረውን እንወቀው ባካችሁ። ካላወቅነው በጣም ተሳስተናል። ዝም ብለን ነው የምንወጣው የምንገባው። ዝም ብለን ነው እንደፈለግን የምንሆነው። ዛሬ ስማችንን ለማደስ ከፈለግን አንደኛው ይህ ጻፍ የሚለን የተቀበልነውን እንወቅ። ካወቅ ነው በቂ ነው። ከተረዳ ነው በቂ ነው ወገኖች። ይህንን ካወቅን ማንኛውንም የምንለምነውን ነገር ሁሉ እንደሚሰማልን ደግሞ እናውቃለን እናውቃለን። ስለዚህ ማንኛውም የምንለምነው መስማት የሚችል ጌታ ነው። የተቀበልነው ሁልጊዜ የማይለየን አምላክ ነው። ወገኖች የተቀበልነውን ካወቅን ማንም በዚህ ጌታ ፊት እንደፈለገ መሆን አይችልም። ለዚህ ነው አብርሃም ምን አለው? በፊቴ ተመላለስ። መመላለስ ብቻ አይደለም ፍጹም ሆንልኝ አላቸው። ስትመላለስ አስመስል አይሆን፣ በፍጹም በእውነተኝነት በሐቀኝነት በትክክለኝነት በፊት የተመላለስልኝ አለው። ለምን? እኔ ማን እንደሆንኩኝ ኤልሻዳይ መሆኔን አምላክ መሆኔን ፊት ከመጣበት ጣዖት አምልኮ ከዛ አካባቢ ከነበረው እኔ ልዩ ፍጡር ልዩ አምላክ መሆኔን ካወቀኝ አውቀ ከተከተልከኝ በፊቴ ተመላለስልኝ አለው። ወገኖቼ ይህንን አምላክ የተቀበልነውን እንወቀው። እሱን ካወቅን ሁልጊዜ በምስጋና የተሞላ ሕይወት ይኖረናል። አንድ ሰባኪ ሲሰብክ ምን አለ?
عند سو كان سو جارا تطلعنا بتام وسدنا قدلوا على وين متاونا قدلوا على كقدلوا بوهالا سياسة ددو بزاتش كفلها جروس ماري بهونو بعند بالسلطان زند هدنا تتقال أهون ستقى الزونو قوي سرى لالو قوي الوال مكنياتهم السنة يدلم أهون ما يزنا مقدل ياكاتو يتتقاون فرطوثنو مكنياتهم عندنا قرادر قالو بي لمي وسد بطنر مجا ياكال وقالو تشي انيام يتتقانون النوكو السو كهولو بلاينو يتتقانو جيتا ማን ስለዚህ በምን ማንፈራም ዳቢሎስ በእኛ ላይ ምንም ሊያደርጋ አይችልም ምን ነው የተቀበልነው ስናቆ ብቻ ነው ካልሆነ ሞኛይም ሰለሰ ሰይጣን ሲያጫውትበት እንደፈለገ ነው እንደኳስ ሲያነጥረን የሚያድረው ግን የተቀበልነው ያው ካወቀን በጭራሽ ምንም ሊያደርገን አይችልም ምክንያቱም አድማሱን ሳይሆን የሚፈራው የተጠጋውን ጌታ ነው ስለዚህ አንደኛ የተቀበልነው ሁለተኛው እዚ ቦታ ላይ የሰማሁን ምን በል አስተውስ ሁልጊዜ እንዳስተውስ እስኪ አንርሳ ባካችሁ ምን ሰምታችኋል በህይወታችን የሰማነው ነገር አለ እኔ ከመጣውበት ጊዜ ጀምሮ እግዚአብሔር ሁልጊዜ በተለያየ መንገድ በቃ በትንቢት እንዲላል ይሉኛል በቃ ያ የሰማሁት እስኪ ኑር በቅን የሰማችሁት ቃኑ ሊያኖራችሁ የሚችለው ወገኖች ያ ቃኑ በጌታ በኢየሱስ ስም ከሚራሳ አይምሮ ጌታ ያውጣን በቃ ያውጣን የሰማነው ነገር በህይወታችን ይቀመጥ አንርሳ ያን ስንረሳ ነው አንድ ነብይ ይመጣ ሲባል ዛሬ ምን ይለናል ምን ምክንያቱም ያንረሳነዋ ያንን ተው ደሞ ሌላ ጊዜ ሌላ መጣ አሁንስ ምን ይለኝ ይሆን ልላለን ወደፊት እንደረደራል ምን ይላል ወይም ትሞታለህ ብሎ ሊልህ ይችላል ሌላ ምን ይላል ምክንያቱም ያን የምንረሳ ከሆነ የሚቀጥለው ሰው የሚመጣ ትሞታለህ ዋጋ የለህም ብሎ ሊለን ይችላል ይሆናል ወገኖቼ ይህ ጻፍ የሚለን ይሰማችሁትን አትርሱ ሰምቷል አንድ ነገር አዳኛችሁ ማን እንደሆነ ክርስቶስ እንደሆነ በስማችን እንድንኖር የሚያደርገን ነገር ምንድነው የሰማነው ላይ ስንኖር ብቻ ነው ሰማነውን አንርሳ ባካችሁ በቂ ነው የሰማነው ነገር በቂ ነው አንድ ጊዜ አንድ አገልጋይ ከቀጠና ሁለት የኛን ቸርች ለማየት መጣና በለቱ አንድ ተስፋዬ የሚባል ቤተክርስቲያናችን ማሪ ሽማግሌ ስለነበረ እሱን ስለሚያቀው መጣ እና ተስፋዬ አንተን በቃ አስኪ ያስጎብኘኛለው አስጎብኘውና ልጸልይ ፈልጋለሁ አገልጋይ የለም ሲል እኔ ቢሮስ ተቀምጬ ስለ አንድ ወንጌላ ያሉ ሌሎች ወጥቷል ተባለ ሄርኩኝ ጌታ ይመስገን ይሄንን ትልቅ አዳራሽ ስላላችሁ እግዚአብሔር ይባረክ ምናምን አለና በሉ ለጉባኤውና ለዚህ ሁሉ አንተን ወክዬ ልጸልይ ለሃል እሺ አልኩኝ ተንበረከኩና መጸለይ ሲጀምር እግዚአብሔር እንዲህ ይላል አለ እንግዲህ ለጉባኤው ነው ሊጸልይ ለህዝ ጸልዮ ሊወጣ ነው የፈለገው እግዚአብሔር ብዙ ብሏል አንተ ዘንድ ግን አንድ ነገር አጥቷል አለ ላለ ነገር ማመስገን አቀታል እንደሆነ ለሃድርገ መጸለይ አቅቷል እግዚአብሔር ይንካንት ይፈልጋል አለ ሁነት ከዛ በኋላ ነው እንግዲህ ነግሪያችሁ እንደሆነ ካርታ አድርጌ መጸለይ ጀመርኩት በሌለውበት አካባቢ እግዚአብሔር ወይ በዚህ ቦታ ላይ ስላስቀመከኝ ወይም እንዳገለግል ስላደረከኝ ይያልኩ ማለት ጀመርኩኝ እባካችሁ የሰማነው ነገር ላይ ንቁም ያ ሊያቆመን ይችላል በቃ ዛሬ ያለንበት ነገር አይሁን ስማችን እኮ የጌታ ልጆች ነን የከበረው የአምላክ ልጆች ነን ከተባን አሁን የሰማነው ነገር ግራ ሊያጋባን አይችልም ምክንያቱም አሁን መከራ ላይ ልንሆን እንችላለን ነገሮች አልተሳኩ ይሆናል የራሳቸው ጉዳይ የሰማነው ግን የሚያወጣ ቃል ነው ሲበቃል በቃ የሰማነው ነገር ሊያኖረን ይችላል ያ ነው መፍትሄ የሚሰጠን ምን ሰምተናል እግዚአብሔር
አልፈህ ይህንን ታደርጋለህ ብሎ ካለን በቃ አሁን ያለው ችግር ከሆነ የሰማነው ሊያኖረን ይችላል። አንድ ወታደር እኛ ጋር መጣና ምስክርነት አለውና አስደናቂ ምስክርነት እግዚአብሔር እንዲመስክር ፈልጓልና ይናገር ተባለና መናገር ጀመረ። እኔ በዛ በነበርኩበት በደርግ እንትን ላይ በውትድርናው ስኖር የኛ በውትድርናው የምናገለግል በሃይማኖት መናገር ስለሚከለከል በጣም ተጽዕኖ ስለነበረ እኔ ደግሞ ስለወንጌል መሰክራለሁ አለ። ስለዚህ እየመሰከርኩ ያለሁኝ ያንን ወታደሮቹ ያሉትን ሰዎች ወታደሮችን በሙሉ እየበረስክ ስለሆነ ለመቀጣጫ ተብሎ መገደል አለበት ተባልኩኝ አለ። ጌታ ግን ቃል ሰጥቶኛል ከአንተ ገና የኔ አገልጋይ ነህ ብሎ ተናግሮኛል አለ። ገና ወደ ውትድርና ከመግባቴ በፊት እግዚአብሔር ይመልክ ሰጥቶኛል ግን ወታደርነ ገባዋለ። ስለዚህ ለሌላው መቀጣጫ መሆን አለበት፣ ሌላው የሱን አይቶ ወደዚህ እንዳይመጣ እሱ መገደል አለበት ተብሏል። አይኔ ላይ እንተደረገና አለ ወታደር በዚህና በዚህ ተሰለፈና አለ ገዳይ ፊት ቆመና አለ እንዲገደል ተወሰንኩኝ አለ። በቃ እንዲህ ነው ብሎ አለ። በቃ ለወታደሮቹ ዛላለ ሁሉ መነገር ጀመረና ጌታው ያልከኝ ሌላ አሁን ልገለኝ አልኩኛል። አሁን ልሞት ነው ማለት ነው የተናገርከኝ ሌላ አሁን ግን ልግ በቃ መሞቴ ነው ያ የሰጠኝ ተስፋ ልክ አይደለም። አያችሁ የሰማው ነገር ላይ መቆም አቃተ። ግን እውነት ነው አሁን ጥይት ይዤ መጥቶ እንደዚህ ይያለ ተስፋ ቃላልሽ ብለ አትጃጃ አምድንበት እንፈልግልኝ ነው እንጂ ምን ነው የተስፋ ቃላችን የማዛቅም አይኖረንም ወገኖች፣ አይኖር በጭራሽ አይኖረን። መናገርና መኖር ከባድ ነው እንዳይመስላችሁ። ስንናገረው አሁን ቀላል ነው፣ ስንኖርበት ግን ከባድ ነው። ስለዚህ ለዛ ነው መጀመሪያ የነገርኳችሁ የተቀበልነውን ካወቅን ግን አይከብደንም። ከዛ በኋላ አለ ገዳይ አለ ግድ በቃ ተኩስ ይባል አለ። ይተኩሳል አለ ምንም፣ አሁንም ይተኩሳል አለ ምንም። አይ በሰደበለው ተባለ አለ ያው ቆፍር ተብያለ ለሊቱ ሲያስቆፍሩኝ አድሯል አለ። ምክንያቱም ሲቆፍር እኔ ራሴ ስቆፍር አለ እኔ እንደምገደል አውቃለሁ አለ። እንግዲህ እንደዛ እንደሆነ ስልቶ አውቃለሁ አለ። በኋላ በቃ እዛ እንትን አለ ግደሉን በላ ሲልም መሞት መምታት ስላ ሲያቅተው አለ በሰደበለው አሉኝ አለ። በሰደብ መተኝና ወደቋል። ምታው እዛው ላይ ተባለ አለ መቱኝ አለ። ምንም አይ አለ በቃ ቢያዩኝ አልሞትም ውጣ ተባልኩ አለ። ወጣው አለ ለማንም እንዳትናገር ከዚህ በኋላ ለጦሩም አስፈላጊ አይደለህም ከዚህ ውጣ። አያችሁ መድኃኒት ስላስተበተበ ነው ተብሎ ለነሱ ተነገራለ። እሱ ሲያድንበት ያውቃል። ይሄው በህይወት ኑሬ እያገለገልኩ ነው ብሎ ያ ወንድማውን ከተና ሁለት ወደ ጎተራ ይሁን ወደ ለዛ እያገለገለ ምን ልላችሁ ፈልጌ ነው የሰማነው ነገር ለእግዚአብሔር ያኖረን ሁሉ እሱን ያዘው በቃ እሱ ነው። ያ በቃ አንድ ነገር ሲሆን ብለኛል እንበለው፣ አንድ ሁኔታ ሲመጣ ብለሃል፣ ነገሮች ሲመሩብኝ ብለሃል፣ ችግር ሲመጣ ብለሃል፣ ሁኔታው ሲመር ብለሃል፣ ያ ነው ቃሌ ብለሃል። ሰው ይዋሻል ቃል ግን ብለሃል። ለምን እናንተ የከበራችሁ ናችሁ እንደ ስማችሁ ኑሩ ነው የሚለን። ኧረ ጌታ ይርዳን እንደ ስማችን እንኑር። እኛ እንደ ስማችን ስንኖር ብልሃል ነው ማለት ያለብን። የሰማነውን ነገር እናሰላስለው ወገኖቼ። ሶስተኛው ይጻፊ የሚላቸው ምንድን ነው? እንዴት ለስማቸው መኖር ይገባቸዋል ብለን ስንል እንደዚህ ይለናል። የተቀበልከውን የሰማነውን ከዛ ታዘዘው ይለናል። ምን እንበለው? እንታዘዝ። እስኪ እንታዝ። አንድ ጥያቄ አሁን ልጠይቃችሁ። ይህ ተራራ ከዚህ ተነስተህ ወደ ባህር ልብ ሂድ ብሉ ይሆናል ብሏል። እሺ ተውት፣ አሁን እሱን ተራራውን ተውና ይሄ አሁን በቀላሉ ማለት ነው ይሄን ጌታ እዚህ ሆኖ ይሄንን ከዚህ ሂድ ብትሉት ይሄዳል። ምን ሳትሉ ሳትጠራጠሩ ብሎ አለን እንበል። እናድርግ ይሄዳል አይደለም። ይሄ እኮ
ምሳሌያዊ ነው የልባችን ነው እሱ ግን አላል ምሳሌ አላላቸውም ይሄ ተናጋሪውን አምለን ካን ግን ይሆናል ጉዑዙን ነገር አይተን ግን ልንናገብንል ግን አይሆንም እኛ ከጉዑዙ እየታወተን ጌታ ያለውን ቁመን እንናገር እሱ ነው ሊያኖረን የሚችለው እሱ ነው ሊያጸናን የሚችለው ካየን አይሆንም ይህን ካየው አይሆንም ይህንን ሳይሆን ጌታን አይቼ ከሆነ የምናገረው ይሄ ነገር ይሆናል በማን በእግዚአብሔር እይታ ይሆናል ባለፈው ጊዜ ነግሬያቸዋለሁ ሴትየዋ በሄዳ በመታገለግልበት እንደዚህ ዙራ ነው ወደ ቸርች የምትሄደው ብዬ ነግሬያቸዋለሁ መሰለኝና በዛ የሄደ ስትል ሰልችቷታ ከጅብ ጋር እየታገሉ ነው ትልቅ ሴት ናቸው አንድ አገልጋይ መጣና አሁን የነገርኳቸውን ጥቅስ አነሳና እግዚአብሔር ይህን ተራራ ከዚህ ተነቀልና ይሄድ ብትለው ይሆናል በእምነት ሳትጠራጠሩ እግዚአብሔር አምናችሁ ብሎ ሰበከ አሃ እኔ እምነት አጥሮኝ እንጂ ይሄማየው ያስቸገረኝ ከጅብ ጋር ስታገልበት የነበረው ተራራ ለካ ይሄዳል ስለዚህ የኔ ነው ጥፋቱ ብላ ለቤታቸው ሲመለሱ አንተ ተራራ በጌታ በኢየሱስም ከዚህ በኋላ በቃኝ ከዚህ ተነስ ቢሉት አይሄድም ጧትም ሲያውት ያው ነው አሁንም ሲያውት ያ ነው ሁለት አመቱ ላይ እንደገና ያገልጋይ መጣና አሉ በሌላ ሰበከና ሲጨስቆ ዛሬ ይህን ሰው ጠይቀዋሉ የኔ ነው ችግሩ ወይንስ የቃሉ ነው ችግሩ ተናጋሪው ላይ ነው ችግሩ እኔ ነኝ ችግሩ አልኩና አሉና መናገር ጀመሩ አሉ ሄዶ ሰውየው ባለፈው አመት ሁለት አመት በፊት እንዲህ ብለህ ነበር ግን ለምንድን ነው ያለው አይደለም ይሄ እኮ የልባችሁን ተራራ ነው እንጂ አንተ ያሉትን ሐሳብ አቶ አንተን የሳትከው መጻፍ አልሳተም ሂጄ መናገር የሚገባኝ እናገራለሁ ብለው መናገር ጀመሩ አሉ አሁንም ሲያውት አልሄድም አንድ ቀን ግን መንገድ በአካባቢያቸው መሰራት እቅድ መጣሉ አቤት እኔ ጌታ ሰው ተስፋ ሲቆርጥ የሚመጣ ጌታ እንደ ቃሉ ታዘን ከቆምን እግዚአብሔር ያደርጋል አረ እንደ ስማችን እንኖር አህዛብ እንደ ስማቸው መኖር አቅፋቸዋል እኛ ግን እንደ ስማችን ለእግዚአብሔር ያኖረን ግራ ከሚያጋባ ነገር መውጣት የምንችለው እንደ ስማችን ስንኖር ነው እኛ የማን ልጆች ነን የጌታ ልጆች ነን የማን ልጆች ሰማይና ምድር የፈጠረ ሁሉን ማድረግ የቻለ በስልጣኑ ያቃ የደገፈ ታላቅና ብርቱነቱን የሰራ የእግዚአብሔር ልጆች ነን ከማንም ጋር ከማን ጋር ታወዳደሩኛላችሁ ብሎ የሚል ከማንም ጋር ሊወዳደር የማይችል አምላክን የምናመልክ ነን ከማንም ጋር አናወዳድረው ከየትም ጋር ልናነጻጽረው የማንችለው ጌታ ነው ስለዚህ ሁኔታዎች ምንም ለሱ ደንታም አይሰጠውም ምክንያቱም የምናየው ነገር ሁሉ ዳዊት እንደሚለው ግሩም ድንቅ አድርገ የፈጠርከኝ ነው እያንዳንዱ አካል ግሩም ነው አፈጣጠር ተብሎ የተነገረ ጌታ ነው የምናመልከው ስለዚህ እኛ ከሁኔታ ጋር ልንሄድ አይገባንም ለምን እሱ ከሁኔታ ጋር ልናነጻጽረው የምንችለውን አምላክ አይደለም የምናመልከው ከሁሉ በላይ የሆነ ጌታ ነው ግን እንደ ስማችን እንኖር ወገኖች እንደ ስማችን እንደምን እንደ ጌታ ልጆች እንደማን ባለስልጣን ጋር እንዳለን እንደ ከበረው የአምላክ ልጆች እንሆና እንኑር ስለዚህ ምናደርግ እንታዘዝ ስለዚህ እቺ ሴት መጨረሻ ምን ሆነች አለ መንገዱ ሲቀየስ ልክ እሳቸው ባሉበት ያለው የተቆለለ የአፈር ለካ ለመሬቱ ምንጣፍ የሚያገለግል አይወስዱ የሳቸው ጋሻ መሬት ነው ዝም ብሎ አይወሰድ ከበዳቸው ስለዚህ መጡና ማማስ ሶን ለናነጋግነው ተባሉና አነጋገሯቸውና ምንድነው ይሄንን ከዚህ ጠርገን ልንወስረው ፈልገናል ስለዚህ እርሶን ፍቃደኝነትን እንጠይቃለን ግን ደግሞ ዝም ብለን አንወስድም ክፍያን ከፍላለን ስንት ነው ይፈልጋሉ ሲባል በዋጋ ተከራከሩና ያው የሚያስፈልገውን ፍራንክ እንደሚሰጣቸው ተናገረው ጥርግርግ አርጎ ሲል ቸርቿ እንደዚህ የሳቸው ቤት እንደዚህ ሆነች ከዛ ገንዘቡን ይዘው መጥተዋል ለቤተ ክርስቲያን ሽማግሌዎች ሲሰጡ አይ አንቀበልም እሳቸው ምንም የሌላቸው ጥረተኛ ናቸው
ይህን ያህል ገንዘብ እንዴት ሊያመጡ ይችላሉ? የለም ያ ተራራ ስለዚህ ሂድ ብለውም ቢብሎ ሂድ ብለውም ቢሲለካ አልሄድም ያለው ምክንያት ነበረው። እንዱ በከንቱ አልሄድም ዋጋ ከፍዬ ነው የሚሄደው ብሎ ነው አለ። ስለዚህ ለዛ ነው አሉ። ስለዚህ አንዳንድ ጊዜ ሂድ ስንለውም ቢሚለው ዋጋ ሊያመጣልን ነው። ስለዚህ እንደ ስማችን እንኑር። አረ እንደ ስማችን እንኑር። እኛ የንጉስ ልጆች ነን። ስም አለህ ሙታል አለ አንተ። ስለዚህ ምን አድርግ አለ? ስለዚህ ይህን ለማድረግ ስታስብ አንድ ነገር አስታውስ ይላል እና ይችን ቃል ነግሬያችሁ ልጨርስ። ምንድን ነው ማድረግ ያለብህ ብሎ ነው የሚነግረው። እንግዲህ እንደዚህ ይለዋል ቁጥር 3 ላይ ይቅርታ፣ እዚህ ላይ ምን ይላል? ስለዚህ ንቃ፣ ሊሞቱ የተቃረቡትን የቀረውን ነገር አጥና። አያል የቀረ አለ በአንተ ውስጥ፣ ሌላው ሙቷል፣ የተወገደ ነገር አለ ሳትጠቀምበት የቀረው ነገር። ግድ የለም ያንን ተወው እርሳው። አሁን ግን አለ ዘርህ ከውስጥህ አለ፣ የተቀመጠ ዘር አለ፣ አሁንም ገና አለ ዘር፣ ያንን አንቀሳቅሰው ይለዋል። ኧረ ጌታ ይባረክ። ስለዚህ ወንድሜ በውስጥ ያለው በቃ ፊት እንዲነበርኩኝ ብለን ምንለው እሱን እንተወና አሁን ውስጣችን ያለውን እናንቃው፣ እሱ ይበቅላል እንደገና አለ። አያችሁ የጌታ ጻፍ። ጌታ እኮ እንዲህ አይነት አምላክ ነው። አንተ እኮ የተረሳህን አበቃ፣ በአንተ የጠበቁት ነገር ሁሉ አልሆነም፣ ዋጋ የለም፣ ሂድ የሚል ዲያብሎስ ብቻ ነው። እግዚአብሔር ግን ምን ይላል? አይዞ ያ በአንተ ስትጠቀምብህ የነበረው ነገር ሁሉ አሁን የለም አይደል? ግድ የለም አንድ ያየሁት ዘር አለ በውስጥ፣ ያች እንደገና ምን በላት አነሳሳት። ያችን ምን አደርጋታለሁ? አበቅላታለሁ፣ አሳድጋታለሁ፣ ለቁም ነገር አበቃትና እንደገና ዘርህ ትልቅ ይሆናል አለው። ስለዚህ በውስጣችን ያለው ነገር ይነቃቃ። አሁን ይነቃቃ። በእኔ ያለው የጠፋ ብዙ ነገር ቢኖር ግድ የለም አሁን አንድ የቀረ ዘር ሊኖር ይችላል፣ ደግሞም አለ፣ ያንን አነሳሳለሁ። እናንተስ አነሳሱት። ሞት በቃ ዋጋ የለንም አትበሉም። ዋጋ የሌለን እኛንን እንጂ ያልነው እሱ ግን ባለቤቱ ግን ዋጋ እኮ ያለህ ልጅ ነው። ማን ነው ልጁን አንተ ዋጋ ቢስ ነው የሚለው? ልጅሽ እንደዛ ትያለሽ? ምንም አይነት ሌባ ቢሆንም የኔ ልጅ አልልም። የኔ ልጅ እኮ ዋጋ አለው፣ ትልቅ ነገር ይደርስልኛል ብዬ ነው የምለው። ምክንያቱም የልጄን ትልቅነት ነው የምፈልገው። ኢየሱስም የኛን ትልቅነት ነው የሚፈልገው። ሰው ግን ሁልጊዜ ዝቅ ሊያደርገን ይችላል። ስማችንን ምንም ምንኑን ምንም ሰው በፈለገው ሊያስቀምጠን ይችላል። ኢየሱስ ግን አለው፣ ልጄ ሰለሞን በአንተ ማየው ነገር አለ። አንተ ይሄ ነገር በቃ የለም ብለሃል፣ ግድ የለም ይኸው ዘር ውስጥ እያየው ነው፣ እሱን አነቃቃልኝ። ለዚህ ነው ጳውሎስ በውስጥ ያለውን እጄን በመጫን ምን እለዋለሁ? አዎ አለ ጢሞቴዎስ፣ የማየው ነገር አለ፣ እያየው ነው፣ በአንተ ህይወት አለ፣ ፍሬ አለ፣ ያንን ላነቃቃው መጥቻለሁ አለው። አረ ኢየሱስ ይርዳን። እባካችሁ እንደ ስማችን እንኑር፣ የንጉሥ ልጆች ነን። ስለዚህ ከዚህ በኋላ ትልቅ ራዕይ ይታየን፣ ትልቅ ተስፋ ይታየን። እኛ የትልቅ ሰዎች አባት ነን። እኛ የትልቁ ጌታ ልጆች ነን። ስንመጣ ባዶ ወንበር አይታየን፣ ሙሉ ቦት ይታየን፣ ጠባብ ቤት አይታየን፣ ሰፊ አዳራሽ ይታየን። በመካከላችን ታላላቅ የእግዚአብሔር ክብር ልክ ስንመጣ በአእምሮ ህሌናችን ብዙዎች ሲፈወሱ፣ ብዙዎች ሲጽናኑ ይታየን። እኛ የምናመልከው አምላክ ታላቅ አምላክ ነው። በአእምሯችን አንወስነው። እኛ እኮ ልንወስነው የምንችለው አምላክ አይደለም እያመለክን ያለ ነው። ውስን አይደለም ከአእምሮ በላይ። ስለዚህ ስም አለን ግን ሙተናል ብሎ እንዳለው ዛሬ ግን ላነቃቃ መጥቻለሁ ብሎታልና እንነቃቃ። ስለዚህ እንነቃቃ ወገኖቼ። ዛሬ በወንድሜ ሰለሞን ውስጥ ያለው ይታየን። ጥፋቱ አይታየን፣ ነገሩ አይታየን። እሱን አንክሰሰው፣ በእሱ ላይ ምክንያት አናምጣ። ይታየኛል እንበለው። እህቴ ይታየኛል፣ አቤት ባንቺ ያለው ትልቅ ነገር ይታየኛል። እኔ አረሳም። ሳባ የነገረችኝ ሁልጊዜ እንትንላል ትልቅ ቦታ ላይ ብላ ለእሷም ለእኔም አንድ ነገር እሷ ቤት ምግብ ልበላ ሲሄድ ህልም ያየችው ነግረኛል። ይታየኛል፣ ያ ነገር እስካሁን ይታየኛል። ትልቅ ቦታ ላይ ሲያደርሰኝ አይታለች እሷም ትልቅ ነገር ላይ ይታየኛል።
ግን አሁን አለ የላይት ያሁኑን አይታየ ይታየኛል ማል እሱ ብሏል ይታየኛል በቃ ይታየኛል የተናገረኝ እግዚአብሔር ነው ፍሬ አለ ወገኔ እባካችሁ ስንመጣም እዚ ይታየናል እንበሉ ይታየናል ለዚህ ነው ኤርማስ እኮ ያለው ምን እስራኤል እኮ ተበታትኗል የሰባ ዓመት መከራው ዝም ይታየዋል ህዝቡ ተበትኖ ታበተ መንበሩ ተንትን ብሎ ቤተ መቅደሱ ፈርሶ እንዳልነበረ ሆኖ ምንድነው የሚታየው ምን ይታያል ቢለኝ እኔ የሚታየ እስራኤል ተበታትኗል ስም ረክሷል በእስራኤል ምድር ላይ ያንተ ክብር ከንቱ ሆኗል የማይገባውን አድሮ ጣዖት አምልኮ በቤተ መቅደስ ዝሙት ተሰርቶ ብዙ ነውር ሆኖ አን አምንተን ባለማክበር ውርደቱ ስገብተናል በባቢሎን ተማርከናል የነም ዘረዘረ አራ አይደለም ማለት እግዚአብሔር አሁን ምን ታያለ እቺን ምን ያያየን ሲሉ እሱ ወዳውኑ እንደኔ አይደለም ብትራለው አለ ግን እኮ ብትራ አይደለች ጥምዝምዝ የሆነች እኮ እዛች ያለ ይታይ የሚታይ እስራኤል ልክ እንደዚህ ሆኖ ቀጥ ብሎ ቆሞ ወደ ምድሩ ሲመለስ ታያለ ማለት ነው እግዚአብሔር እንዲሆኑ አይቀርም ምን ታያላችሁ የምታዩት ትወርሳላችሁ የምታዩት ነው የምትወርሱት ተስፋው የሚቆርጥ ነገር ነው ያያያችሁት እንደዛው ናችሁ ትቀራላችሁ እኔ ዋጋ የለኝም ነው የምትሉ እንደዛው ናችሁ ዘመናችሁን ትጨርሱታላችሁ የምናየው እንግዲህ እንወርሳለን እንደ ስማችን እንኖር እኛ የንጉስ ልጆች ነን ስም አለ ግን ሙታል ዛሬ ከስማችን ላይ እባካችሁ ስማችን ያስ አንድ ንጉስ እንዳለው እንደ ስሙን ይዞ ጦርነት ይሎ ፈራ ባክ ወይም ሲሜንተው መልስሊ ወይም ሲሜን ይዘ ጦርነት ላይ ተዋጋልኛል ወይም ሲሜን መልስ እኔ ጀግና የኔን ስም ይዛል ወይም በስሜ ተዋጋ ባካች ወይም ከጌታ ጋር ሁን ወይም ስሙን ተውትና ወደዛው ንግባ በቃ እዛው ንግባና እንደፈለግን ነው ምክንያቱም ምን ተቀማለ ስም አለ ስማችን የጌታ ልጆች ነን እንደ ስማችን ኑር እንደ ስማችን ለመኖር የመጨረሻ ያለው አራተኛው ንስሐ ግባት ያለው ንስሐ መግባት ማለት ምንድነው የሐሳብ ለውጥ አድርጉ ዛሬ የሐሳብ ለውጥ እናድርግ በቃ የሐሳብን ለውጥ አድርገን ነውጣ እንደ ስማችን ለመኖር ከዚህ በኋላ አምላክ ያየው ላይ እኔ ያየውትን ሰው ጌታ ያየው ላይ እሱ የተናገረው ልኖር እሱ ባለው ነገር ነገም ሲሄድ ሳገኘው ጌታ እኮ ትልቅ ሰው ያደርገኛልን ብለው ጌታ ኩንዲ ሊያደርገኝ ተናግሮኛልን በለው ምንድነው ሲሚኖረው እንደዚህ የኑሮ መከራ ግግስ ግድ ነው የሚታይ ይሄ ነው ሰው ጅል ይበላል አንድ የእግዚአብሔር ባሪያ ያለው እዚያ አለ እንትና ታም የታወቀ ወንድም ምገብሩን ታቆታላችሁ አውሱ ፊቱኛለ ከኔ ጓደኛዬ ገብሩና አንድ አገልጋይ መጥቷለ እግዚአብሔር እንዲህ ያደርግልሃል ሲል አሜን እላለሁ ዝም ብለህ ባካንተቶ እኔ አሚን እላለሁ ይሆንልኛል እላለሁ ልክ ሲነገራል አሜን እላለሁ ምን ነው ዝም በል አንተ ዝም በል እኔ ግን ይሆንልኛል በእውነት አከበረው በአለም ዙሪያ ሁሉ የራሱ ሚኒስትሪ ከሚያደርግ ድረስ አከበረኝ ምክንያቱም ያለኝን እባካችሁ እንደ ቃሉ የሚያኖረን ጌታ ላይ እንቁም ሁኔታን አንያይ ነገራችን አንመልከት እንደ ስማችን ኑረን እንደ ስማችን ኢየሱስን አስከብረን እንለፍ ጌታ ይርዳን ወገኖች ይሄ ነው ከኔና ከናንተ በቃ ማን ለማስከበር ነው ልጆቻችን ማን ነው የሚያስከብሩት እኛ ልጆቻችን አንገት ያስደፉና ልጆቻችን ጥሩ ነገር ላይ ሲደርሱልን እኛ ቀጥ ብለ ስለ ልጆቻችን መሰከ የኔ ልጅ እኮ እንላለን ልጆቻችን ደግሞ በጣም በማይሆን ቦታ ሲሆኑ ደግሞ ተነስተን የኔ ልጅ እኮ ብንተው እንጂ የሚልልና ስለሚመጣብን ለመናገር አቅም ያጥረን ጌታምን አቅም እንዳጣ ተባካችሁ አቅም እንዳጣብን የኔ ልጅ አድማሱ እንዲለን የኔ ልጅ አድማሱ ሲመን ያስከብራል በሄደበት ቦታ ሁሉ እቃ ባይሆንለትም ይሆንልኛል ብሎ ይናገራል ለምን እኔን አምኗል ስለዚህ አላሳፍረውም እንደምነቱ አደርግለታ እንደ እምነትሽ ወገኖቼ እንደ እምነታችን እንደሆነ ለባካችሁ እንደ ስማችን ነው ዛሬ ይርዳል እግዚአብሔር ድረስልን ስለዚህ እንንቃ የቀረች ነገር ዘራለች አለ በቃ ያቺን አነቃቋታለ
ወንድሜ በህቶቼ ዚባለው ባህቴ በሁላችንም አለች ገና ከውስጣችን ያልወጣች ልትወጣ ያልቻለች እግዚአብሔር ያስቀመጣ ዘራለች ያችን አነቃቃት ብሏል እግዚአብሔር ለማነቃቃት የኛ ጽናትና መነሳሳት ያስፈልጋል ስለዚህ ጌታ ኢየሱስ ይርዳን እንደ ስማችን ንኑር እንደ ስማችን እንሙት እንደ ስማችን መጨረሻው ስም ከሞትን በኋላ እንኳን አይጠፋም ይጠፋል አይጠፋም ስም አይጠፋም ክፉም ሰራንም ደግም ሰራን ስማችን በቀሪው ሰዎች መካከል ግዜን ወይ ከሌ እንዴት አይነት የተረገመ ሰው ነበር መሰላችሁ አቤትስ እንኳን እግዚአብሔር ወሰደው እከሌ እንዴት አይነት አስታራቂ ሰው መሰላችሁ እሱ ሲሰጥኩ ቸር አብሊ እሱ ባለበት አቤት አካባቢው ጸጥታው የተጣሉትን አስታራቂ ስም አይጠፋም አባካችሁ በእኛ የተነሳ ጌታ ስም እንዳይሰደብ ስም አለን እንደ ስማችንን እንጸልይ እግዚአብሔርን ስለ ቃሉ እጅግ አድርገን እናመሰግናለን በወንድማችን በኩል በዚህ ማለዳ ወደኛ እግዚአብሔርን ቃሉን ልኳል እግዚአብሔር የተመሰገነ ይሁን በሰርዴስ ላለችው ቤተክርስቲያን የተላከ መልእክት ነው እና ይህን መልእክት ለራሳችን አድርገን ልንወስድ ይገባናል እግዚአብሔርን እጅግ አድርገን እናመሰግናለን ስራህን አውቃለሁ ሕያው እንደመሆነ ስማለህ ሞትህማል ስራህ በአምላክ ፊት ፍጹም ሆኖ አላገኘሁትምና የነቃሁን ሊሞቱም ያላቸውን የቀሩትን ነገሮች ምን አድርግ አጽና እንግዲህ እንዴት እንደተቀበልህና እንደሰማህ አስብ ጠብቀውም ንስሐም ግባ እንግዲህ አስባት ነቃ እንደሌባ መጣብሃለሁ በማናቸውም ሰዓት እንድመጣብህ ከቶ አታውቅም ብሎ ይናገራል ወገኖቼ ዛሬ ይህ ማሳሰቢያ ለእያንዳንዳችን ነው ስም አለን ስራ አለን ግን ያው ስራችን በእግዚአብሔር ፊት ሲመዘን በእግዚአብሔር ፊት ስራችን ፍጹም ሆኖ አልተገኘም ይላል እና እስቲ ዛሬ በዚህ ማለዳ እንደ ስማችን እንድንኖር ደግሞ የቀሩትን ነገሮች ሊሞቱ ያላቸውን ነገሮች እንደገና እግዚአብሔር ህይወት ሊሰጣቸው በቃሉ ወደኛ መጥቷል ወገኖቼ እግዚአብሔር ለተናገረን ንግግር ጥቂት ጊዜ እስቲ ይህንን ቃል እናሰላስል ወገኖቼ ስራህ በአምላክ ፊት ፍጹም ሆኖ አላገኘሁትም የነቃ ሁን ሊሞቱም ያላቸውን የቀሩትን ነገሮች አጽና ብሎ ይናገራል እግዚአብሔርም እናመሰግናለን እስቲ ቃሉን እያሰላሰልን በእግዚአብሔር ፊት ንስሐ እየገባን እንጸልያለን እግዚአብሔርን እጅግ አድርገን እናመሰግናለን እያንዳንዳችን ራሳችንን እኔ እያንዳንዳችን በዚህ ማለዳ በመጣው ቃል ውስጥ ራሳችንን እንፈትሽ በቃሉ ራሳችንን እንመርምር ከወዴት እንደወደቅን እናስብ ወገኖቼ ምንድን ነው ዛሬ የቀረልን ነገር ይህንን ነገር እናስብ ወገኖቼ ፈጥነን ንስሐ እንግባ እግዚአብሔር ለተናገረን ንግግር ምላሽን ስጥ በግላችን ለእያንዳንዳችን ለራሳችን ነው የመጣው ይህ ቃል እግዚአብሔር ይመስገን እንደ ቤተ ክርስቲያንም ደግሞ ለቤተ ክርስቲያናችን የመጣ የጊዜው ቃል ነው ሃሌሉያ ወገኖቼ ንስሐ እየገባን እንጸልይ ራሳችንን በእግዚአብሔር ቃል እንፈትሽ ሃሌሉያ እግዚአብሔር አምላካችን እግዚአብሔር መድኃኒታችን ሆይ በዚህ ማለዳ የኔ ጌታ ሆይ ለኔና ለወገኖቼ ስለራራህልን ጌታ ሆይ በቃልህ ወደ እያንዳንዳችን ስለመጣ በቃልህ ስለተናገርከን እግዚአብሔር አምላካችን ሆይ እጅግ አድርገን እናመሰግናለን
አቤቱ ጌታ እግዚአብሔር ሆይ እነት ነው ያንዳንዳችን ስማለን ያንዳንዳችን ስራ አለን እግዚአብሔር ሆይ አቤት እግዚአብሔር ሆይ አንተ አካሄዳችንን አረማመዳችንን ተመዘናለህ ካንተ አይኖች የተሰወረ ማንንም የለም እኛ ባሪያዎች በፊት የተገለጠነን እግዚአብሔር አምላካችን ሆይ በዚህ ሰዓት እግዚአብሔር አምላካችን ሆይ አቤቱ እንደ በደላችን አቤቱ እንደ ኃጢአታችን አቤቱ እንደ አካሄዳችን አትመልከት እግዚአብሔር ሆይ በምህረት አይኖች እን እባክህን እግዚአብሔር ሆይ መልሰን እንመለሳለን አቤቱ እንደ ቃልህ ጌታ ሆይ መኖር አቅቶናል እውነት ነው ጌታ ሆይ አንተን አላስከበርንም ጌታ እግዚአብሔር ሆይ በዚህ ጊዜ አንተን ማስከበር እንዲሆንልን እባክህን እርዳን ያንተ ጸጋ ጌታ እግዚአብሔር ሆይ ለባሪያዎች ይለቀቅልን አቅም ባጣንበት ነገር በእውነት በፊትህ ባልተመላለስንበት ነገር አንተን ባላከበርንበት ነገር በጽድቅ በፊትህ ባልወጣንበትና ባልገባንበት ነገር አቤቱ ባሪያዎችን ማረን ይቅር በለን ጌታ እግዚአብሔር ሆይ አቤቱ ጌታ ሆይ ሊሞቱ ያላቸውን የቀሩትን ነገሮች ደግሞ አጽናልን እግዚአብሔር አምላካችን ሆይ አቤቱ መነቃቃት መነሳሳት ለባሪያዎች ይሁንልን ያንተ መልካም እጆች ወደ ያንዳንዳችን ትምጣ መልካም እጅ ታገኘን እግዚአብሔር አምላካችን ሆይ ከወደቁንበት ስፍራ የምታነሳን መልካም አምላክ መልካም ረኛ ጌታ አቤቱ ባሪያዎችን ስለምታነሳን እናመሰግናለን እንደገና በከፍታዎች ላይ ስለምታቆመን እናመሰግናለን ስለማትተውን ስለማትጥለን ጌታው እናመሰግናለን አቤቱ አንተ ልታጠፋን ስላልተናገርከን ነገር ግን በሕይወት ልታኖረን እነሆ ዳሰብክልን ከፍታ ልታወጣን በዚህ ማለዳ በቃሌ ወደ ያንዳንዳችን ስለመጣ ጌታ ሆይ እናመሰግናለን ስለ ወንድሞቼ አመሰግናለሁኝ ስለ እህቶቼ አመሰግናለሁኝ አንተ ያየህልን ነገር መልካም ነገር ነው ጌታ እግዚአብሔር ሆይ አንተ በእያንዳንዳችን ላይ ያለህ ዓላማ ታላቅ ነው እግዚአብሔር ሆይ አቤቱ እግዚአብሔር ሆይ በነገር ሁሉ ያንተ እርዳታ ወደ እያንዳንዳችን ይምጣ በእያንዳንዳችን ጓዳ ውስጥ እለፍ በእያንዳንዳችን ህይወት ውስጥ እለፍ በእያንዳንዳችን አገልግሎት ውስጥ እለፍ በእያንዳንዳችን ጓዳ ውስጥ እለፍ ነገሮች ቀሩ እግዚአብሔር አምላካችን ሆይ አቤቱ እግዚአብሔር አምላካችን ሆይ እንማጸናለን ይህንን ታናሽ መንጋ አንታትተውም አቤቱ ለዚህ ታናሽ መንጋ ያለህ ዓላማ ታላቅ ነው እግዚአብሔር ሆይ በዚህ ታናሽ መንጋ ውስጥ ታላቅ ነገርን ስለምታደርግ እግዚአብሔር ሆይ እናመሰግናለን እናከብርሃለን ጌታ ሆይ አንተ ያየህልንን ማየት እንችል ዘንድ የአይኖቻችንን ቅርፊት አንሳ እግዚአብሔር አምላካችን ሆይ አቤት እግዚአብሔር አምላካችን ሆይ አንተ ታላቅ ነህ ኦ እግዚአብሔር ሆይ አንተ እኛ ካለንበት ሁኔታ በላይ ነህ እኛ ከምናየው በላይ አንተ ታያለህ ጌታ እግዚአብሔር ሆይ አንተ ያየህልን ነገር ማየት እንችል ዘንድ እርዳን እግዚአብሔር ሆይ አለማመናችንን እርዳ ድካማችንን አግዝ ኦ መንፈስ ቅዱስ ሆይ በታላቅ ኃይል በመካከላችን እለፍ በኃይል ሥራ አቤቱ እግዚአብሔር አምላካችን ሆይ ባሪያዎችን በነገር ሁሉ ስለምታነቃቃ ስለምታነሳሳ ወደ ልዩ ምራፍ ስለምታስገባን ጌታ ሆይ እናመሰግናለን አቤቱ እግዚአብሔር ሆይ በዚህ ማለዳ ደግሞ ነው ቃልህን ተቀብሎ ለባሪያዎች ስለመጣው ባሪያ ስለወንድማችን ወንጌላዊ አድማሱ እናመሰግናለን አቤቱ ባሪያህንና ቤቱን ባርክ ባርከ ለበረከት አድርገው ባገልግሎቱ የኔ ጌታ እግዚአብሔር ሆይ ያንተ ቅባት ለትለት ይጨመር እግዚአብሔር አምላካችን ሆይ እስከዛሬውም ካገለገለው በላይ ያገለግልህ ዘንድ ያንተ መልካም እጅ ከርሱ ጋር አትሁን አቤቱ ጌታ እግዚአብሔር ሆይ ባሪያህንና ቤቱን ልጆቹን የልጅ ልጆቹን ባርክ ባርከ ለበረከት አድርገው ባንተ ሞገስ ይወጣና ይገባ ዘንድ በነገር ሁሉ እርዳው ያንተ መልካምነት በዘመኑ ሁሉ ይከተለው አቤቱ እግዚአብሔር አምላካችን ሆይ ስለ ባሪያዎችህም አመሰግናለሁ ወንድሞቼም ባርክ እህቶቼም ባርክ በዘመናቸው ሁሉ ጌታ ሆይ ባርከ ለበረከት አድርጋቸው በዘመናቸው ሁሉ ያንተ መልካምነት ይከተላቸው እግዚአብሔር አምላካችን ሆይ ስለነበረን ጊዜ እግዚአብሔር ሆይ እናመሰግናለን እናከብራለን ከፍ ከፍ እናረጋለን ምስጋናን ሁሉ ላንተ እንሰጣለን ስለሰማህን ተመስገን ኖይን ሁሉ በፊትህ የምንጠይቀው ሕያውና ታላቅ በሆነው ልጅ በኢየሱስ ክርስቶስ ስም አሜን።
እግዚአብሔር ይባርካችሁ። እግዚአብሔር ፊቱን ያብራላችሁ። እግዚአብሔር ባርኮ ለበረከት ያድርጋችሁ። ሳምንታችሁ ሁሉ የተባረከ ይሁን። በጌታ ሰላም መሄድ እንችላለን። ሰላም እንባባል። ጥቂት ቆይታ አድርገን ብንሄድ መልካም ነው። እግዚአብሔር ይመስገን። ባርካችሁ። ሳሳለኝ መጥቶኝ ከማንም ምልክ የምትቀርበኝ ትጥብቅኝ ጧት ማታ ጠላቴን በስውር የምትመታ ትጥብቅልኝ ደመላሽ ስም ብሩክ ይሁን ወንድም ጋሼ ሳሳለኝ መጥቶኝ ከማንም ምልክ የምትቀርበኝ በቀኝ ጣት ማታ ጠላቴን በስውር የምትመታ